بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ودنا تكبرات ود يفيسوك تغطاتيوك مسلمون ومسلمات بديقامي، السلام عليكم ورحمة الله وبركاته. عندهم كرسان قنوش سلام سلام بياتش اللهم بيا الله تبا سلام تابي زي التبال إن شاء الله بساته بك بيا اللهم إن شاء الله بأسكت كتروي تغيش اللهم على تنانتن بك إيا الله تنو አለን ፍኩም አለን ፍኩም ብያቻለሁ አለን ላላችሁት እኔም አለን ብያቻለሁ ኢንሻአላህ ሰው እስከምን ሰብስብ ያ ሁለት ሪስ ነው ያዝነው ያዝኩት ማለት ነው አንደኛ እንዳልክ ይባለው ሰውዬ ለተናገረው ንግግር በተወሰነ መልኩ መልስ ለማስጣት ነው ማለት ነው ለሱ ያ ሰላንቲም ወንድማችን መሐመድን በሰፊው ነግሮታል ማለት ነው በሰፊው መልሰውታል ቢሆንም እኔ ትንሽ ለማስተዋወቅ አክል ነው ማለት ነው እሱ ነው ያዝኩት እንዲው ማለት ነው እስኪ በጣም ድንበር ያለፉት ነው በዚህ ሰዓት በተለይም ፕሮቴስታንት እነኚህ ኦርቶዶክሶች ቄሶች እነ ምህረተ አብ እነ ማን ነው ታሪኩ ብዙዎች ማለት ነው ድንበር ያለፉ ነው ዳቆናት የሚባሉት አጠቃላይ መምህራን ነው የሚሉት አጠቃላይ ማለት ነው ስለዚህ ኢንሻአላህ ይሄ እንዳልክ የሚባለው ሰውዬ ለተናገረው ንግግር እስኪ በተወሰነ መልኩ እኔም የሚላችሁ አለ ተከታተሉኝ ማለት ነው ተናንተና ለሊት በተላለፈው የሙስሊሞች ጁማ ላይ ወይም አላቅም ሮመዳን ምናምን እንዲህ አይነት ኦርቶዶክስን የሚሳደብ መጥቷል በደም ተከታተሉት ኦርቶዶክስን የሚሳደብ መጥቷል ብሎ ተናግሯል የሚሳደብ ብሎ ምን አይነት ድምጽ እንደሚያሰማ ሁላችሁም ተከታተሉ ማለት ነው ምን አይነት ድምጽ እንደሚያሰማ ተከታተሉት እስኪ የምሳደብ ብለው አሁን ሊያሰማ ነው ማለት ነው እስኪ ተከታተሉ እኛ እንጂ ጌታ አይደለም ይሰማል አድምጡ ኢሳ መልእክተኛ እንጂ ጌታ አይደለም ኢሳ መልእክተኛ እንጂ ጌታ አይደለም ይላል እንግዲህ ኢንተርኔትም ቢያለ ኢሳ መልእክተኛ እንጂ ጌታ አይደለም አይታችሁታል ቪዲዮውን ወይም ፌስቡክ ላይ ፖስት ያደረጉት መሳደብ ብሎ የተናገረው ይሄንን ነው ማለት ነው ግን እቺን ቃል አያይዞ እሱ ከልክ ያለፈ ንግግሮችን ተናግሯል ማለት ነው ሙስሊሞች ገዳዮች ሙስሊሞች አራጆች ጭራሽ እሱ ራሱ ከአንድ ክርስቲያን ሙስሊም የሚባለው ነገር ከአንድ ክርስቲያን ጋር እንዳይቀመጥ ክርስቲያን ኢትዮጵያ ራሱ የራሱ ሀገር አድርጎ የተናገረበታል ማለት ነው ይሄ የጭንቅላት ሰባራነት ነው እንጂ የሚያሳየው እንደ አንድ አስተማሪ እንደ አንድ አዋቂ አይደለም የተናገረው እኔም ከሱ ጋር ሆኜ ለመሰበር አስቤ ሳይሆን ምናልባት የሱን ድምጽ ሰምቶ ሌሎች እንደሱ እንዳይሰበሩ ታክል ነው ማለት ነው የሚናገረው ከደረጃ ወርዷል ኦሬዲ ከደረጃ ወርዷል ከወንድነት ከሰውነት ደረጃ ወርዶ በሰይጣን ደረጃ ላይ ነው ያለው ማለት ነው የሰው ስለዛ ለሰይጣን መልስ መስጠት አይደለም አዑዙ ቢላሂ ሚነ ሸይጣን ረጂም ነው በቀባጨው መልስ ማለት ይሄ ነው ነገር ግን በኮሜንት ስር ላይ የተወሰኑ ክርስቲያኖች እንዳልደገፉት አንብቤያለሁ ሙሉውን ጨርሼም አንብቤያለሁ በትግስት ሰምቻለሁ ማለት ነው ቪዲዮውን ሌሎች ደግሞ እያጨበጨቡ ነበር ማለት ነው ግን ይሄ መጨብጨብ የትም የሚያደርስ አይደለም እኛ ሙስሊሞች ፈሪዎች አይደለንም በምንም ነገር አንፈራም ሃይማኖታችን ትክክለኛ የምትሉት ከሆነች ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም ይያለን እየጠራን ነው ኢየሱስ ነብዩ ነው አምላክ ነው የምትሉት ከሆነች አምላክ አይደለም ነው ከኛ ጋር ተወያዩ ያልን ነው ከዚህ ውጪ አይ ከናንተ ጋር እኛ ተቀራርበን አንናገርም እዛው ሆነን ህዝብ ለህዝብ እንዲያልቅ እንፈልጋለን የምትሉት ከሆነችም መስሚያችን ድፍን ነው ለናንተ ማለት ነው ተከታተሉት ኢንሻአላህ ድርኩትን ነገር ተመልክታችኋል እንግዲህ በመጀመሪያ ደረጃ ሀገር ቤት ተቻችሎ መኖር የሚባለው ነገር ነው እንደዚህ ለመደፋፈርና ተከታተሉት ኢየሱስ አምላክ አይደለም ነብይ ነው ባሪያ ነው ፍጡር ነው ጽንስ ነው ይሄንንም ያለው አምላካችን አላህ Subhanahu Wa Ta'ala ነው ይሄንን ስለተናገሩት ተቻችሎ መኖር ነው ይሄንን ነብዩ ኢየሱስ ነብይ ነው አምላክ አይደለም ብሎ እንድናገሩት ያደረጋው ብለዋል ጥሩ
እንደዛ ከሆነ ማለት ነው አንተ ተቻችለው መኖርን አይደለም ገጀራውን ታጥቀ መሳሩን ታጥቀ ፈንጅ በፈንጅ ቢትሆን ራሲ ሙስሊሞች ኢየሱስ ነብይ ነው ፍጡር ነው ባሪያ ነው ጽንስ ነው የሰው ልጅ ነው ለእስራኤል የተላከ ነው ማለትን የሚያቆም አይደለም ማለት ነው ገባ አረ ይሄ ብቻ አይደለም እኮ አልተናገሩም እንጂ ገና ፍጡር ማለት ብቻ ነው እንጂ ላንተ የገረመ لقد كفر الذين قالوا ان الله هو المسيح ابن مريم እርሱ አላህ ማለት የመርየም ልጅ ኢየሱስ ነው ያሉ ሰዎች ካዱት ከፈሩት ይያለቆ ነው አንተ ኢየሱስን አምላክ በማለት ብቻ የሰው ልጅን አምላክ ብለ በማምላክ ብቻ ላንተ እኮ የተደገሰች እሳታለች ان الذين كفروا من اهل الكتاب والمشركين في نار جهنم እነዛ መጽሐፍ ከተሰጣቸው ከአይሁድና ከክርስቲያን ኢየሱስን ዲቃላ ሐሰተኛ ማለት ነብዩ መሐመድን መከተል እንቢያሉትና ኢየሱስን ደረጃውን ከፍ አድርጋ አምላክ ነው ብለ ነብዩ መሐመድን መከተል እንቢያልክ አንተ እንዲሁ ሙሽሪካኖቹ ፊናሪ ጀሃነም አለ ከዚህ መንገድ ካልተመለስ በእሳት ውስጥ ላይ ናቸው ነው ያለው خالدين فيها لا بسوان ውስጥ ዘውታሪዎች ናቸው ብለዋል اولئك هم شر البريه እነሱ ከፍጥረታት ክፉዎች ናቸው አለ አላህ Subhanahu Wa Ta'ala ግልጽ ነው ማለት ነው ና ቤተ ክርስቲያንን ኦርቶዶክስን ለመሳደብ መንደርደሪያ እየሆናቸው ያሉ ሰዎች እንደዚህ አይነት ተቻችሎ መኖር የሚባል ዝም ብሎ ስርዓት የሌለው አኗኗር ቤተ ክርስቲያንንም ኦርቶዶክስንም እንደዚህ በይፋ ወጥቶ የሚሳደቡ ወሃቢ ሙስሊሞች ሞች እዚህ ጋር ቆም እንበልና ሼኻችን የተናገሩት ንግግር ግልጽ ነው ይሄንንም ደግሞ ከራሳቸው ፍልስፍና አይደለም የተናገሩት ከዚያ ፍትም ደጋግመን ተናግረናል ኢየሱስ ነብይ መሆኑን ፍጡር መሆኑን የሰው ልጅ መሆኑን ባሪያ መሆኑን ለእስራኤል ተላከ መሆኑን ከራሱ ምንም ማድረግ የማይችል መሆኑን ለሱ የተሰጠ ስልጣን በነበረ ጊዜ ታምራትን በአምላካችን አላህ ስለ ኃይል ማድረጉን አይደለም ከቁርአን ከባይብልም አይተናል በተለይም እነኚህ ኢየሱስ አምላክ ነው ብለው የሚያመልኩት ልክ እንደ አህያ ናቸው አምላካችን አላህ ስለ ተላም ተናግሯል እኔም ደግሞ እላችኋለሁ እኔም ልክ እንደ አህያ ናቸው ማለት ነው አህያ የተሸከመውን ነገር ለምሳሌ ጤፍ ሸክሞ ይሁን ስንዴ ይሁን በርበሬ ይሁን አፈር ይሁን ራስን የሚገድል ነገር ይሁን ከመሽከም ውጪ ምንም አያውቅም ያ የተሸከመውን ደግሞ ስንት ኪሎ እንደሆነ አያውቅም ያን የተሸከመውን ነገር ደግሞ ምን እንደሆነ አያውቅም ያን የተሸከመውን ነገር ራሱ በስንት እንደሚሸጥ የሚፈጭውን ሚሸጥ አያውቅም ማለት ነው አንተም ባይብልን ተሸክመሃል እንጂ እየስለ ኢየሱስ ማነት ባይብል ውስጥ ላይ ያለውን አላየህም ዛሬ ሙስሊሞች ስለ ኢየሱስ ነብይነት ሲሰብኩ ከቁርአን ሲሰብኩ ስለ ኢየሱስ ነብይነትና ስለ ባሪያነት ሲሰብኩ ላንተ ገርሞሃል አይደል ትንቢተ ኢሳያስ ምዕራፍ 44 ምዕራፍ 42 ቁጥር 1 ላይ ይው እነሆ ደግፌ ያዝኩት ባሪያዬ ነፍሴ ደስ ተሰኘችበት ምርጥ ይላል ገባ ስለ ነብይነት ነው ሲናገሩ ላንተ የገረመክ ማርቆስ ወንጌል ምዕራፍ 6 ቁጥር 4 ኢየሱስ በራሱ አፍ እኔ ነብይ ነኝ ብለዋል ስለ መልእክተኝነት ነው ላንተ ከቁርአን ሲናገሩት ላንተ የገረመክ ኢየሱስ በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ሊያደርግ አይቻለኝም እንደ ሰማይ ፈርዳለሁ የላከኝን ፍቃድ እንጂ አለ ስማ ተላላኪ ምንድነው ተላላኪ ሆነ ተቀጥረ ከሆነ ምናልባት ሊታወቅ ይችላል ማለት ነው የሆነ ነገር ሲሉ እሽ የሆነ ነገር ሲሉ እሽ የሆነ ነገር ሲሉ እሽ ከዚህ የዘለለ አይደለም ኢየሱስ ስለ መልእክተኝነት ከሆነ ስለ ፍጡርነትን ካስፈለገ ብዙ መጥቀስ ይቻላል ከፍጥረታት ሁሉ በኩር ነበር ነው የሚለው የእግዚአብሔር ልጅ ማለት ራሱ ተፈጥሮ ወይም ተወልዶ ተፈጥሮ እንጂ የእግዚአብሔር ልጅ የሚባለው ከዛ ፊት ኖሮ አይደለም ማለት ነው ባጭሩ ከፈለክ እሱንም በስፋት ማየት ይቻላል ከባይብል አይ ግራሚክ ብዬ ነው ማለት ነው ሼኩ ወደ አስተማሩት ንግግር አሁን የምናገራለሁ እንመለስ እስኪ በሱረቱል ማኢዳ ላይ አንቀጽ 75 መል መሲህ ኢብኑ መርየም ኢላ ረሱል ቀድ خلت من قبله الرسل وامه صديقه كان ياكلان الطعام انظر كيف نبين لهم الايات ثم انظر ان يفكون على املاكنا الله سبحانه وتعالى المسيح عيسى ما المسيح ابن مريم الا رسول قد خلت من قبله الرسل يا مريم لجل المسيح كبفيتو ملكتنيوچ يالفه يهونا ملكتنيا انجي ليلى ايدلم املاك انديمتلو ايدلم አይሁዳኖች ዲቃላ እንደሚል አይደለም የእግዚአብሔር ልጅ እንደምትል አይደለም እንደምታምልክ አይደለም የተወለደ እንጂ የተፈጠረ አይደለም እንደምትል አይደለም ሰርቶ ያለፈ መልእክተኛ ነው ቁርአን ነው የሚነገረው
وأمه صديقة نالا إن ناتوام تام أونتنيانات ويم تامين بطام أونتنيانات براش مالتنو ناتي لالا الله سبطر كان يأكلان الطعام هلتم مجبين مجبو نبر تكيدا لينين أنت كادكم الكادكم قرآن يمياستمر أونتا إهينو مالتنو مجبين مجبو نبر أنت أملاك مستلو لزيش نغر يقدد نبر مالتنو ይቺን ከተናገ ከበለ በኋላ ደግሞ ኮሃላ ለማውጣት ይገደድ ነበር ላንተ ያንተ አምላክ ኮሃላ ለማውጣት ሆነ ለመብላት ይገደድ ነበር ለመጠጣት ይገደድ ነበር የበለው ደግሞ መልሶ ለማሽናት ለውሃሽንት ሆነ ለትልቆሽንት ይገደድ ነበር ያንተ አምላክ ማንንም የሚክድ አይደለም ይሄ ማንንም የሚክድ አይደለም እስኪ አለኝ የምትል ክርስቲያኖች ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ኢየሱስ ተገረዘዋል አልተገረዘም ብሊዝ ለምንድን ነው ተሰጠው ለሱ አምላክ ከሆነ ለምን ተሰጠ? እስኪ መልሱኝ ለኔ። ለምንድን ነው ተሰጠው ለኢየሱስ ብልት? እኛ እንደምንጠቀም እሱም እንድጠቀም ነው አምላካችን አላህ ስብሐት ወተዓላ ለሱ የሰጠው። ከኛ የዘለለ አይደለም። የሱ ያለባት መፈጠሩ ከኔ የሚበልጥ ነገር ምንም ጥንጣት አክል የለም። ከራሱ አይደለም በራሱ ችሎታ አይደለም የተፈጠረው ኢየሱስ። ከኔ ትንሽ አይበልጥም በመፈጠር ደረጃ ማለት ነው። በነብይነት ደረጃ ሊበልጥ ይችላል። በመፈጠር ደረጃ ከኔ ቅንጣት አክል እንት ነው ነው ከራ በራሱ ኃይል አይደለም እኔንም በአባት በሴትና በወንድ እንዲፈጠር አደረገኛላ ነው እሱንም በሴት ብቻ እንዲፈጠር ያለ አባት ከሴት ብቻ እንዲወለድ እንዲፈጠር ያደረገው አንድ አምላካችን ብቻ ነው ማለት ነው ስለዚህ በራሱ ኃይል ያለውና ስለሆነ ምንም ከኔ የሚበልጥ አይደለም ማለት ነው እዚህ ጋር አልጨረስንም ካነ ያኩላን ጣም አለ ሁለቱም ምግብን መገቡ ነበር ኦሬዲ ለመመገብ ይገደዱ ነበር አምላካችን አላህ ስብሐተላ ፈጣሪ ነው የሚትለው አካል ለመብላት አይገደድም ለመጠጣት አይገደድም መጠጣትም የሱ አይደለም ጣጥቶ ደግሞ ለመጸዳዳትም ደግሞ አይገደድም ማለት ነው ገባ አምላክ ላንተ የሰጠው ነገር መጥቶ ካንተ ጋር መብላት ማለት በጣም ይገርማል انظر كيف نبين لهم الآيات ለካዳኖች አንቀጽን እንዴት እንደምናብራራላችሁ ተመልከታላ ثم انظر ان يفكون كاونت من دت اندمشوتيم تملكتالا اندانتا اينت كزي سيناغر كزي تدفاله ودزي ستير كزي تملسال اسكي يسوس فطور ايدلم يمتل كريستان نا تاوي اي كنيغا يسوس يسو ليج ايدلم باري ايدلم نبي ايدلم يمتل كريستان نا تاوي اي كنيغا ودي مصحف قدوسين متا يسوس ተሪቦል ተጠምቷል ተኝቷል ደክሟል ባጭሩ ማለት ነው መጥቀስ ይቻላል ኢየሱስ እንደ ተራባ መጥቀስ ይቻላል ማርቆስ ወንጌል ምዕራፍ 11 12 ላይ ማለት ይችላልላችሁ ኢየሱስን ከቤታንያ ሲወጣ ተራባ ቀጠላላት በረሰን ከሩቃይቸው ምን አልባታ እንደ ጭገኝባት እንዲሆን ብለው ወጣ ይላል ታዲያ ያንተ አምላክ ተሪቦ እንኳን ወደ እንጨት እኮ እየደነበረ እንደ ፍየል ማለት ነው ፍየል ነው መቼን ከሩቅ በለስ ወይ እንጨት ካገኘ ምሮጠው ማለት ነው አለ ወይስ የለም ሳያውቅ ዝም ብሎ ሄዳ እንዳልጠበቃት አለውንም አጥቶ ተመለሰ አምላክ ለመሆኑ እሱ ራሱ ያሳያል እንደሚበላም ያሳያል ተጨማሪ ዮሐንስ ወንጌል ምዕራፍ 4 ከቁጥር 6 ቀጥላችሁ ማንበብ ትችላላችሁ ኢየሱስ ሰማርያ ሴትን አገኝቶ ውሃ ጠጭኝ ያለት ይለምን ነበር ውሃ ጠጭኝ በማለት ይለምን ነበር ኢየሱስ ይሄ ነው ነታው ማለት ነው እና ሸጋችን ያስተማሩት የኢየሱስን ሲማን ሲቶ ሳይሆን ተሳደቡ የምለውም ምን አለባት እስካሁን ደብቀ ያቆየው አምላካችን አላህ ስብሐተላ ወደ ኢፋ ለማውጣት ከቁርአን እንዳስተምሩት ለሳቸው እንዳስተምሩት አላህ ስብሐተላ ስለያደረገ ተናደል ይሆን ይችላል ስለ ኢየሱስ ማንነት ከዚህ በላይ እንናገራለን ኢየሱስ ፍጡር ነው ጽንስ ነው የሰው ልጅ ነው ባሪያ ነው መልእክተኛ ነው ይሞታል ገባ ይሞታል እሱም ከኔ ጋር ሆኖ ጀነትን ይካፈላል ወንድሜ ነው አለይ ሰላም ወጭ አገር ቤት ላይ ተፈጥሯል ማለት ነው ሲፈልጉ ቤተ ክርስቲያን ያቃጥላሉ ሲፈልጉ ይሳደባሉ ሲፈልጉ ቤተ መንግስት ያለው ዲያቆን ዳንኤል ክብረት ኢየሱስ ባሪያ ነው ማለት መሳደብ አይደለም ተሳደበ የምትል ከሆንክ ዮሐንስ 13 16 ቁጥር 1 ዮሐንስ ነው የተሳደበው ማለት ነው ኢሳያስ 42 ቁጥር 1 ኢሳያስ ነው የተሳደበው ማለት ነው መልእክተኛ ነው ካልክም ዮሐንስ ማርቆስ ሉቃስና እነ ጳውሎስ ነው የተሳደቡት እንጂ እኛ አይደለም የተሳደብ ነው ቁርአን ዘግቻለሁ በቁርአንም ስለማታምን እሱ ይቀመጥ አይደለም ከመጽሐፍ ቅዱስ ያውጥቼ ኢየሱስ ነብይ ነው ቢሊ እንኳን
እኔ አይደለም የተሳደብኩት፣ ከባይብል ነው ትቼ ተናገርኩት። ግን አንተ አምላክ ትላለህ ከኦሪት ዘፍጥረት እስከ ራእይ ድረስ እስኪ አንድችን ጥቅስ ኢየሱስ ነብይ ነው የሚለውን አምላክ ነው የሚለውን አምጣ። አምላክ የሚለውን ሳይሆን እኔን አምልኩኝ አለውን። አምላክ መባልማ ዝንጀሮም አምላክ ተብሏል እኮ፣ ላሚም አምላክ ተብሏል እኮ፣ አይጢም አምላክ ተብሏል እኮ፣ የሰው ልጅም ድንጋም አምላክ ተብሏል እኮ፣ እሳትም አምላክ ተብሏል። እኔን አምላክ ነኝ አምልኩኝ አለውን አንድችን ጥቅስ እስኪ ፈልግ አምጣ ተባለ እንጂ አላትለውም። መቼም አንድችን ጥቅስ ፈልግ አታገኘውም። የክብረት ጅንታ ይላሉ ሀገሪቱን እነሱ ብቻ እንዲቆጣጠሯል፣ እነሱ ብቻ አንደር ኮንትሮል እንዲያደርጉ። እዚህ ጋር የዘለልኩት አንድ ነገር አለ። ዲያቆን ዳንኤል ክብረት፣ ዳንኤል ክብረት ሳይሆን ዳንኤል ክብሪት፣ አሁንም እላለው ዳንኤል ክብሪት። እሱ መውጣት አይደለም፣ እሱ በእሳት መቃጠል የነበረበት ሰው ነው። ግን እኛ ሙስሊሞች ብናገኝም አንቀጠም። እሱን በእሳት መቅጣት የሙስሊሞች ስላልሆነ ማለት ነው፣ የሰው ልጆች ስላልሆነ ማለት ነው። የሚቀጣው አላህ ነው። ገባ? እኛ ለመቆጣጠር ሳይሆን ፍትህ የጎደለ ሰባራ ጭንቅላት የያዘ አቅጣጫን ወደ አንድ አቅጣጫ ብቻ ስለሚያይ እንደ ሰው ስለማያስብ ከሰውነት የወረደ ከሃይማኖት አስተምህሮት የወረደና የዘቀጠ ስለሆነ ይውጣ ተብሏል። ይሄ ደግሞ ሊገርም አይችልም። ይሄ መግረምም የለበትም፣ ድንቅም አይደለም። አደርጓተኝ በራሳቸው ርዕዮተ ዓለም የሚጓዙ ሰዎች ወይም ውሃብይ ሙስሊሞች አገር ቤት ተፈልፍለዋል ማለት ነው። እሺ እዚህ ጋር ያው ዋህብይ ሙስሊሞች ብለዋል። አንተ ዋህብይ ያልከው እነማንን እንደሆነ ባላውቅም ሙስሊሞች መቶ በመቶ አለ የምትላቸው ሙስሊሞች ኢየሱስ ባሪያ፣ ፍጡር፣ የሰው ልጅ፣ ነቢይ፣ ለእስራኤል የተላከ የሚሞት ከራሱ ምንም ማድረግ አይደለም ጉንዳን አልፈጠረ መሆኑን አጠቃላይ ሙስሊሞች ያምናሉ። ባጭሩ አጠቃላይ ሙስሊሞች ያምናሉ። ይሄንን በማለታቸው ዋህብይ የምትለው ከሆንክ ዋህብይ አይደለም ሰይጣን ብለህ ተሳደበው ከፈለግ ተሳድባቸዋል አይደል? ሰይጣን ብለህ ተሳደበው ከፈለግ ይሄ ያለው ነው። ቁርአናችን ውስጥ ላይ የተቀመጠ ነው አይደለም? ከቁርአን አልፈን ከባይብልም አውጥተን እንድናስተምር እንችላለን። እንግዲህ እንደምታውቁት ትናንትና ማታ ዋልታ ኢንፎርሜሽን ቴሌቪዥን በተባለ የኢትዮጵያ ቴሌቪዥን ሌሊት በሚተላለፍ የጁማ ይሁን የስግደት አረን ወረበሪት ብቻ እንደዛ አይነት ውስጥ ገብቶ ምን አለ? ኢሳ አለ፣ ኢሳ መልእክተኛ የኢየሱስ ልጅም አይደለም፣ ምንምም አይደለም፣ ባዶ ነው። ዝም ብላችሁ ነው የምታመልኩ። ቀጥተኛ ኢላህ አለው፣ አሁንም በባዶ ነው የምታመልከው። ወኢላሃና ወኢላሁኩም ዋሂድ፣ የእናንተም ሆነ የእኛ ፈጣሪ እኛ የምናመልከው አምላካችን አላህ ሱብሃነሁ ወተዓላ ነው። አንተ የምትደራደረው ኢየሱስ በሚያስበላ በሚያስጠጣ ሳይሆን፣ ማርያም በምትቀልብ ሳይሆን፣ ገብርኤልና እነ ስላሴ በሚሰጡት ሳይሆን፣ ቢስሚላህ ራህማን ራሂም በአላህ ስም እጅግ በጣም ሮህሮ እጅግ በጣም አዛኝ በሮህሮይነቱ በሚሰጠው ነው። አንተ በዚህ ምድር ላይ እየተደራደር ካለው እቺ ሮህሮይነት ደግሞ ለዱንያ ብቻ ነው። በአኺራ ከንቱ ነህ፣ አሁንም ቢሆን ከንቱ ነህ፣ እሳት የምትገባ ነህ። ለቀድ ከፈረ ለዚነ ቃሉ ኢነላህ ወል መሲህ ኢብኑ መርያም። አንተ ካድ ከፍራል ኪዳል ከሃዲ ተብላል እኮ። ፈተቁ ናር ለቲ ወቁዱሃ ናስ ወል ሂጃራ ኡዒደት ልልካፍሪን። ሰዎችና ድንጋይ የሚቀጣጠሉትን እሳት ተጠባበቁት ነው። ያችም ደግሞ ለካዲያኖች ለእንዳንተ አይነት የተዘጋጀ ነው። ከዚህ በላይ ኪሳራ አለ? አሁንም ባዶ ነህ። የምታመልከው ባዶ ነው። ያሳለፍከው ጨለማ ነው። የምትሄድበት ጨለማ ነው። ያለህበትም ጨለማ ነው። እስላምን ፈልገ ካላዝግ አንድ ፈጣሪን ፈልገ ካላዝ ያለህበት ድቅድቅ ጨለማ ነው። ገና አሁን ያለህበት ድቅድቅ ጨለማ ነው። ለወደፊትም ጨለማ ላይ ነው ለመግባት እየድጋለው። ቀጥተኛ የኦርቶዶክስን ስድብ ማለት ነው። ቀጥታ የሚሳደብ ማለት ነው። ቀጥታ ኦርቶዶክስ እምነት እንደሌላት፣ ኦርቶዶክስ አምላክ እንደሌላት ሲጀመር ኦርቶዶክስ የሚል እምነት ራሱ ከናካቴ የለም። ከኦሪት ዘፍጥረት እስከ ራእይ ድረስ ፈልጋ አታገኘው። ምን አይነት ሃይማኖት ነው? ምን አይነት እምነት ነው? ከየት መጣ? ማን ሰየመ? ክርስቲያን የሚለውን እንኳን እንትን ምንድን ነው ይሄ ጳውሎስ የሚባለው እንኳን ሰይሟል። ኦርቶዶክስ የሚለውን ከየት ነው ያመጣው? ማን ነው ለአንተ ያሳቀፈክ? ማን ሰጠ? ክርስቶስ፣ ማርያም፣ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ሩፋኤል? ማን ነው ለአንተ የአንተ ሃይማኖት ክርስትና ነው ብሎ የሰየመው? የተኛው ነው እስኪ? ከንቱ። አሁንም እላህ አለው ከንቱ ነህ። ማንም ያልሰየመውን ሃይማኖት ተከትለህ ፍጡርን በማምለክህ አንድ ሰው ለሰራው ኃጢአት ዓለም ሁሉ ኃጢአተኛ ሆነ። ዓለም ሁሉ ኃጢአተኛ ለሆነው ደግሞ ሰማያትና ምድርን የፈጠረ በውስጡ ያለውን የሚያቆጣጥር አምላክ ተሰቀለ በማለት ከንቱ ነው አሁንም ቢሆን ማለት ነው።
ኦርቶዶክስ ሃይማኖት እንደሌላት፣ ኦርቶዶክስ ጌታ እንደሌላት፣ ኦርቶዶክስ ምንም አይነት ነገር እንደሌላት ጌታ አለ። እኛ የምናመልከው አምላክ አምላካችን አላህ ስብሐ ወተዓላ አንተም ታውቃለህ እኮ ወላ ተልብሱ الحق بالباطل እነተን ከውሸት የምታቀላቅሉት ስለሆናችሁ እንጂ ጭንቅላታችሁ የተበረዘ ስለሆነ እንጂ እኛ የምናመልከው አምላክ ለእናንተ መምላክ እንደሆነ ታውቃላችሁ። እናውቅም ካላችሁትም እናስተምራለን። ብቅ በል ወደኛ። ስለዚህ አሁንም ቢሆን ክርስቶስ ያንተ አምላክ አይደለም፣ ማርያም አምላክ አይደለችም። ማርያምን አምላክ ብለህ ነው የምታምነው? ከፈለክ ና ተወያይ ከኔ ጋር። አማላጅ ብቻ አይደለም ማርያምን ታመልካለህ። ስላሴ የምትለው አካል አምላክ አይደለም፣ በባይብል ውስጥም የለም፣ ክርስቶስ ያስተማረው ትምህርትም አይደለም። ቅርብ ጊዜ ክርስቶስ ከዚህ ወደ ሰማይ ካረገ በኋላ የተሰየመና የመጣ ፍልስፍና ነው የራሱ ማለት ነው። ትናንትና እንደዚህ ወጥቶ ሲናገር ሰምታችሁታል ማለት ነው። ሌላው ይሄ ነው። ወይም ደግሞ አመፅ ስለማልፈጥር እነሱ አመፅ ባደረጉ ቁጥር እነሱ በተነሱ ቁጥር መንግስት ያሸረግድላችኋል፣ እኛ ግን ክርስቲያን ናችሁ እየተባለ የሚደረግብን ተጽዕኖ በሀገራችን ምድር ላይ እየጨመረ መጥቷል። ትናንትና ያያችሁት ነገር ምክንያቱም ያያችሁት በቴሌቪዥኑ ኢሳ ምን አለ? መልእክተኛ ነው ኢሳ እንደዚህ ነው። እኛ ሲጀመር ስለ ሙስሊም እምነት ሰብከን እናውቃለን ወይ? እኛም ስለ ሙስሊም ተናቅ ይወል ቁርአን ከገባህ አንተ እስልምናን ስለሚያሳቅፍ ነው። አልፎ ቁጭ አደርጋለሁ በፍቅር ለዚህ ሊሆን ይችላል ምናልባት ካልገባው። አሁንም ስለ እስልምና የሚታወቀው ነገር ካለ እና ተወያይ ከኛ ጋር ወጥተህ እስልምና እንድላል ብለህ ሲበቀው ጋር ወጥተህ ለምን አትናገሪ? ማን ነው አንተ ነህ እንትን አደረገው? ሲጀመር በጣም እናንተ ናችሁ አላህ ድንጋይ ያላችሁት። ምን እያላችሁት? ከስድብ የስድብ ማለት የምታወርዱት ማለት ነው። እስኪ እናያለን፣ ዲያቆን ቢንያም ፍሬ የተባለውን እናያለን ምን አለ እንደሚሳደብ ማለት ነው። ተናግረን እናውቃለን። የኦርቶዶክስ ተዋህዶ ቤተክርስቲያን ሰባኪያን መምህራን ወንጌል ስለ ሙስሊም ተናግሮ ያውቃል ወይ? የትኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተማሪ ወጥቶ ቁርአን? ሌላ አንድ ምልህ ነገር አለ። ስለ ባይብል እንኳን ሳታውቅ ስለ ቁርአን ለማወቅ ይናፍቃሃል? አሁን ስለ መጽሐፍ ቅዱስ ቢታውቅ ኖሮ አሁን ለአሁን እንደዚህ መኪና ውስጥ ላይ ቁጭ ብለህ የዳብሎስ ልጅ ሆነ አትመጣም ነበረ በእውነት። ስለ ባይብል ቢታውቅ ኖሮ ማለት ባይብል ምን እንደሚያስተምር ቢታውቅ ኖሮ የዳብሎስ ልጅ ሆነ ኢየሱስን መልእክተኛ ተብሏል፣ ስለዚህ እኔ ተሰድቤያለሁ ተደፍሬያለሁ ብለህ አትመጣም ነበረ። ምክንያቱም ቁጥር 1 እናም ከቁርአን በፊት ነበር አይደል? ከቁርአን በፊት የነበረ መጽሐፍ ቅዱስ ራሱ ከቁርአን በፊት እንጂ ከእስልምና በፊት አልነበረም። ያንተ ሃይማኖት ራሱ መልእክተኝነትን ያውጃል፣ መልእክተኝነትን ይናገራል፣ ፍጡርነትን ያሳያል፣ ባሪያነትን ያሳያል፣ ከራሱ አንዳች እንደማያደርግ ያሳያል። ስለዚህ አንተ ይህንን ቢታውቅ ኖሮ የዳብሎስ ልጅ ሆነ አትመጣም ነበር ማለት ነው። እሱን ጨርሻለሁ፣ ቀጥል። ቁርአን እንደዚህ ይላል። ምን አገባችሁ የራሳችሁ ኑሮ የማትኖሩት እናንተ? ዝም ሲሏችሁ ከሰው ጭንቅላት ላይ የምትወጡ ከሰው እቺ ሎሮ የሚታክል ጭንቅላት እኔ ሊወጣ ይበቃል? ያንተን ጭንቅላት መሰላል አደረከው? መሰላል ነው ያደረከው ያንተን ጭንቅላት? ከሰው ጭንቅላት ውረዶ ምናምን ትላለ? አረ ያንተ ጭንቅላት ማለት ነው አይደለም እኔ ሊወጣ፣ እኔ አማኝ ሰው ባንተ ጭንቅላት ሊወጣ፣ ያንተ ጭንቅላት ለዳብሎስ እንጂ ለኔ አይሆንም። ምናልባት ጭንቅላት ላይ የሚወጣ ነገርን ከሆነ ማለት ነው ያንተ ጭንቅላት ለዳብሎስ ልጆች እንጂ ለኔ አይሆንም። አበቃ። እምነት ላይ የምትወጡ ከሰው እንዴ ባስተናገድን በተቀበልን ኦርቶዶክስ እኮ ማለት እኮ አገር ሲያሳድ መካ መዲና ስትሳደዱ ከሀገር ሌላው አላስገባም ብለው ጥንብርኩሷችን ሲያወጧችሁ እጇን ዘርግታ የተቀበላችሁ እኮ የኢትዮጵያ ኦርቶዶክስ እቺን ብቻ መልስ ለማስጣት ነው እኔ ዛሬ የገባሁት ማለት ነው። በተለይም እዚች ጋር ነው ብዙ ጊዜ ሙስሊሞችን መጤት አደርጋላችሁ። አንድ ሰው ሙስሊም የሆነው አያድርገውና ወደ ክርስትና ቢመለስ ያ ሰው የሀገሩ ልጁ ነው። ከክርስትና ወደ እስልምና ቢመጣ ያ ሰው መጤ ነው። ቆይ የእናንተ መጤነት እንደ ጥምቀት ነው የምታስቡት? አንድ ሰው ከተወለደ በኋላ ክርስትና ይነሳል እንደሚባለው አንድ ሰው ከእስልምና ወደ ክርስትና ሲገባ የሀገር ልጅ ነው የሚሆነው? ጥምቀት ነው የእናንተ የሀገር ልጅነት ማለት ነው? ጥምቀት ነው በውሃ ላይ እንደመነከር ነው? ስላሴ ከጠራ አንድ ሰው የሀገር ልጅ ነው ማለት ነው? ክርስቶስን ካመለከ የሀገር ልጅ ነው? ምን አይነት ነው? በ80ና በ60 ቀን ወይም በ40 ቀን እንደሚጠምቁት አይደለም የሀገር ማለት። ሀገር ማለት የጋራ ነው። እኔ ዛሬ አያድርገውና ቢከፍር የሀገር ልጅ ነኝ። ምክንያቱም ተጠምቄ ያለዋ
ከተጠመቁ ሀገሬ ነው ማለት ነው። ካልተጠመቁ ደግሞ ሀገሬ አይደለም ማለት ነው። በምን ጭንቅላት ነው የምታስቡት? እንደ ሰው አስቡ እንጂ እንደ እንስሳ አትሆኑ። ፍትህ የጎደላችሁ ነው፣ ፍትሃዊ ሆኑ። በነገራችን ላይ ባይብል ራሱ ነው በጣም ልክ አለፋችሁት የሆናችሁትን እዚህ ጋር ነው እናንተን የሚያውቁ ማለት ነው። ቀጥል። አሁንም እላሃለሁ አንድ ሰው ሀገር ማለት እንደ ጥምቀት አይደለም። እላሃለሁ ሀገር ማለት ጥምቀት አይደለም። ገባ? አንተ ስትጠመቅ ክርስትና እንደምትነሳ ሁሉ አንድ ሰው ወደ ክርስትና ሲገባ ሀገር ነው እንደሚባል አይነት አይደለም። እላሃለሁ ይህንን በደንብ እያዝ። ሲቀጥል ደግሞ ጭራ ሰዎች ኢትዮጵያ የምትባል ሀገር እኮ ነች። ኢትዮጵያ በምትባል ሀገር ላይ ሰላም ፈጥረ ሰላም አንተ እንደምትለው ክርስቲያኖች ከመካ የሄዱትን ሰዎች ቢቀበሉ ኖሮ አይደለም አንተ የአንተ አያት ቅድም አያት ጥንቅም አያት እንኳን እነዚህን ሰዎች መቃብሩን ፈልፍሎ እኖም አጥንታቸውን ባቃጠለ ነበረ። አንተ ምንም ያደረግከው ነገር የለም። ክርስቲያን የምትባል አጠቃላይ ምንም አላደረግክም። ነጃሲ ረዲያላሁ አንሁ እሳቸው ያንን እንግዳ በመቀበላቸው ነፍሳቸው ድኖ የጀነት ሆነዋል ማለት ነው። ነፍሳቸውን አድነዋል፣ የጀነት ሆነዋል። እሳቸው እንኳን ባይቀበሉም እስልምና ለዓለም ነውና የመጣው ኢትዮጵያ መግባቱ ፈጽሞ የሚቀር አልነበረም። ታዲያ ነጃሺ ስለተቀበለ አንተ ክርስቲያን ኦርቶዶክስ ተቀብለሃል ማለት ነው? ተቀብለሃል ማለት ነው አንተ? አይ ሞኝነት። እስኪ ተሻሻሉ፣ እስኪ ውጡ ከዚህ ነገር ማለት ነው። በደንብ ተሻሻሉ ክርስቲያኖች ሆይ፣ ተሻሻሉ፣ ውጡ ከዚህ ነገር። ይሄ ሙስሊሞችን መጤዎች ናቸው የምትሉት እቺ ፍልስፍና ናት። ላመጣችሁትና ለተቀበላችሁ ሰዎች ስጡ፣ ለዳብሎስ ማለት ነው። እቺ ፈጽሞ የማይሳካ የሆነች ነገር ነች። አግኝተ እስከ ቤተሰብ መሐመድ ልኮ የኖርክ የውጭ የአረብ ጥርቅምቃሚ ሰው አሁን ኢትዮጵያ ላይ ተነስተ ኢሳ የሚባል እንደዚህ ነው፣ ኢሳ የሚባል እንደዛ ነው እያልክ የኦርቶዶክስ ሃይማኖትን የምትሳደብ ከንቱ አላችሁ ማለት። አሁንም እልሃለሁ እስልምና ነቢዩ መሐመድ አረብ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማቱ እዝነት ሆኖ የተላኩት ነው። እዚህ ጋር ማስተዋል አለብኝ። ቁርአን ለዓለማት የተላከ ነው፣ አስጠንቃቂና አብሳሪ ሆኖ ማለት ነው። ይህን ማወቅ አለብን። ምናልባት ነቢይ መሐመድ አረብ መሆናቸው የአንተ ሃይማኖት ለአረብ መጥተዋል የሚችል ከሆንክ እልሃለሁ የአንተም ሃይማኖት ለእስራኤላን ብቻ ነው የመጣው። ምናልባት አረብ ሀገር እስልምና የመጣው ከአረብ ሀገር ነው እና ወደ አረብ ሀገር ይመለስ የሚችል ከሆንክ እልሃለሁ የአንተም ሃይማኖት ለእስራኤላን ነው የመጣው፣ ወደ እስራኤል ይመለስ። እልሃለሁ እስልምና መጤ ነው ለኢትዮጵያ የሚችል ከሆንክ ከመጤነት መጤ የአንተ ሃይማኖት ነው፣ ወደ እስራኤል ይመለስ። ለምንድን ነው ይህን የሚለው? ማስረጃ ስላለኝ ነው። የእኔ ሃይማኖት መጤ እንደሆነ አንድች ማስረጃ አታመጣው። ክርስቶስ የመጀመሪያ ብስራት የሆነ ምንድን ነው? በያዕቆብ ቤት ለዘላለም ይነግሳል። ሉቃስ ወንጌል ምዕራፍ 2 ምዕራፍ 1 ቁጥር 32 አካባቢ ላይ አንድ በል። ማቴዎስ ወንጌል ምዕራፍ 15 ቁጥር 22 ተካ እስከ 23 ከእስራኤል ቤት ለጠፉት በጎች በቀር ለማንም አልተላኩም ብለዋል። የአንተ ኢየሱስ ለማንም አልተላከም ነበር ማለት ነው። ማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ምንድን ነው ያለው? በአሕዛብ መንገድ አትሂዱ፣ ወደ ሰማርያ ከተማ አትግቡ፣ ይልቁንስ ከእስራኤል ቤት ወደሚሆኑት ወደ ጠፉት በጎች በቀር ሂዱ እንጂ መማለት ልኳል። የአንተ ሃይማኖት ለሌላ አይደለም የመጣው ማለት ነው። ዮሐንስ ወንጌል ምዕራፍ 17 ከቁጥር 5 እስከ 9 ድረስ ስታየው ለስካለም ለሰጠኝ ሰዎች ስምን ገለጥኩላቸው ብለዋል። ክርስቶስ የራስን ሳይሆን የእግዚአብሔር ማንነት ራሱ ስለ እግዚአብሔር መከራከራችንም ለእስራኤላን ብቻ ነበር የገለጠው። አንድ ብለህ ያዝ። ወረድ ብለህ ስታነበው 9 ላይ ስለ አንተ አንድም ቀን ጸልዮ አያውቅም። እስልምና ማለት ደግሞ ምዕራፍ 30 አንቀጽ 30 ላይ ማለት ትችላለህ፣ ፍጥረታት ሁሉ የተፈጠሩበት ነው። የሰው ልጅ አጠቃላይ የተፈጠረበት ሃይማኖት ነው እስልምና ማለት። ስለዛ ኢትዮጵያ መግባቱ ግዴታ ነበረ፣ ለዓለም የተላኩ ስለሆነ መግባቱ የማይቀር ነበረ ማለት ነው። ስለዛ አንተ የአንተ ሃይማኖት ለእስራኤላን ስለመጣ ወስደህ ለእስራኤላን አስረክበህ መምጣት አለብህ፣ ወይም አንተ ራስህም ኮብልለህ እስራኤል ምድር ላይ ሄደህ እስልም ክርስትናን መስበክና ስለ ክርስትና መማር ትችላለህ። ሃይማኖት ልክ እንደ ሀገር ሸበካ ነው፣ ኔትወርክ ማለት ነው። ኢትዮጵያ ኔትወርክ ሌላ ሀገር ላይ አይሰራም አይደል? ምናልባት አሁን ይሰራ ይሁን አላሁ አለም። ልክ እንደዛ ነው የአንተ ሃይማኖት። ከእስራኤላን ምድር ከወጣ በውሻነት እንጂ የምትቆጠረው በሰውነት አይደለም የምትቆጠረው ማለት ነው። ግን እንዳንተ እንደዚህ አይነት አስተሳሰብ አላስብም። አንድ ሰው የፈለገውን በየትም ሀገር ላይ ማምለክ ይችላል። አምልክ። ሰባራ ጭንቅላት ስለሌለብኝ እንደዚህ አይነት አላስብም። ነገር ግን ግምት ውስጥ ላይ ውሰድ ይችል እኔ ውሰድ አልልም። ውሰድ ቢልም አትወስድም። አልችልምም። የማልችለውን ነገር እንዳንተ ከመሬት ተነስቼ
ምናልባት ለፌስቡክ ብር ጥቅም ብዬ አልናገር ወይም ይሄ እንደዚህ ተባልኩ ለማለት ብቻ አልናገርም። ይሄ የማይሆንና የማይሳካ ነው። አንተም ያመጣው ከእስራኤል ነው፣ እኔ ደግሞ ከላይ ነው ያመጣሁት። ሃይማኖቴ ከላይ ነው የመጣው፣ ከረሱል ሰለላሁ ዐለይሂ ወሰለም በኩል ሆኖ አላህ ስብሐ ወተዓላ ለኛ የሰጠን ነው። ነብዩ መሐመድ ማለት ለዓለም የተሰጡት ናቸው ማለት ነው። አንተ ግን ለእስራኤል የተሰጠውን ብቻ እያመለክ ነው ማለት ነው። ይሄንን ግንዛቤ ውሰድ። ምናልባት ዛሬ ሰዓት ይበቃል ወይ ሳይበቃ ወጣችሁ በይፋ ይቅርታ ካጠየቃችሁ ያስተላለፋችሁትን የቴሌቪዥን ነገር ካላቋጫችሁ ወይ ተይ እንጂ የማን ቤት ነሽ? ወጣችሁ ይቅርታ ካልጠየቃችሁት አንተን ነው የምንጠይቀው። እላህ አለው ከባይብል እንኳን ቢያስተምር ቁርአን ይቅርና ከባይብል እንኳን ወጥቼ ቢያስተምር አንተን ይቅርታ ነው የሚጠይቅበት አይደለም። ቁጥር አንድ አንተን ይቅርታ መጠየቅ እንኳን አስፈላጊ ከሆነ ዮሐንስን ሄደ መቃብሩን እንኳን ፈልጋ ይቅርታ ጠይቅ በለኝ ባለው እሱን። ምክንያቱም ነብይ ብሎ ጽፏል ዮሐንስን ሉቃስን መጣ ሄድና ሉቃስን በለው ይቅርታ ጠይቅልኝ እኔ ክርስቶስን እያመለኩ አንተ ነብይ ብለሃል በለው። ሄደ ማቴዎስን እኔን ይቅርታ ጠይቅ በለው። ጳውሎስን ሄደ ይቅርታ ጠይቅ በለው። እነሱ ይጠይቁ እንጂ እኔ ከባይብል ቢያስተምሩ እንኳን ይቅርታ ነን ጠይቅን። ክርስቶስ ራሱ ነብይ ነኝ ስላለ መልእክተኛ ነኝ ስላለ ባሪያ ነኝ ስላለ ራሱን ሂድና አንተን እያመለኩ እንዴት አንተ ይሄ እኔ ባሪያ ነኝ አልክ ብላ እሱን ይቅርታ መጠየቅ አለብህ። አበቃ። አይደለም ሙስሊሞች ከቁርአን አውጥቶ እንኳን አስተምሩ እኔ ከባይብል አውጥቼ አስተምሩ እንኳን አንገቴ ቢቆረጥ ይቅርታ ነን ጠይቅ። መንግስቱ እንኳን የሀገር መንግስት አይደለም የዓለም መንግስት ቢሰባሰብ የዓለም ፈንጅ ሁሉ በእኔ ላይ ቢገጠም አንተ ሄደህ መጽሐፍ ቅዱስ ጸሐፊዎችን የጸሐፊዎች አንተን ይቅርታ ይጠይቁ እንጂ እኔ አልጠይቅም። አበቃ። ካላረጋችሁ ኦርቶዶክሱ በእናንተ ላይ ይነሳባችሁ። ተይ እንጂ ኦርቶዶክስ አይደለም የኦርቶዶክስ ማዕቱ እንኳን ቢነሳ መስሚያችን ጥጥ ነው። አበቃ። ማህበር ነው እንጂ ተቻችሎ መኖር የሚባለው አንተ ስትፈልግ ልትሳደግ፣ አንተ ስትፈልግ ልታልት፣ አንተ ስትፈልግ ልታደማ። እዚህ ጋር ቆም እንበለው። ሙስሊሞችን አራጆች ብለዋል። እንግዲህ ያረደበት የት እንደሆነ አላውቀውም ማለት ነው። ምናልባት ነቢይ መሐመድ ጂሃድ አድርገዋለሁ ምናምን የሚለውን ሰምተ ከሆነ ክርስቶስም ይህንን በድጋሚ አድርጎታል። ዳዊትም በአንድ ቀን ከ47,000 ሰዎችን በአንድ ዘመቻ ገሎታል፣ ድፍን አድርጎታል። ገባ? የአንተ እግዚአብሔር ለቁማር ብሎ ሰው ገሎታል። ነቢይ መሐመድ ጥቂት ዘመቻዎችን አድርጎ ምናልባት 700 ምናምን ሰዎች ከሁለቱም በኩል የሞቱት አጋጣሚ አለ። ያንተ ዳዊት 1,000 ሰዎችን የገደለበት አጋጣሚ አለ። ክርስቶስ በሉቃስ ወንጌል ምዕራፍ 11 ቁጥር 27 ላይ እነዛን በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ አምጣቸው በፊቴም ረዳቸው ብለዋል። ከአይሁዳኖች ምን ያህል ሰዎችን ገሎታል? ፍርድ ያንተ ነው። ሙስሊሞች ሰው የሚገል አይደለም። ሙስሊሞች ሰውን የሚነካ አይደለም። ተነክቶ እንኳን ችግራቸውን ዋጥ የሚያደርግ ነው። ሰብረኞች ናቸው፣ ቁርአንም ስለሚያስተምር ማለት ነው። ገባ? ይሄን ያህል መስጂድን አቃጥላችሁ እንኳን አንቺና መዝራ ዳቆናች ይሁላችሁን ተሰባስባችሁ ይሄንን ባደረጋችሁት ጊዜ ሙስሊሞች ምንም አይነት ነገር አልተናገሩም። ብር ዋጥቶ ነው መስጂድ ለመስራት ያሰቡት። አንተ ብትሆን እስካሁን ደሚን ባነባር 24 ሰዓት እስካሁን አትቶይም። አልቃሽ ሆነ ብትቀራለህ ፌስቡክ ውስጥ ላይ ገብተህ ሁሌም አንድ ቤተ ክርስቲያን እንኳን ራሳችሁ የራሳችሁን ቤተ ክርስቲያን አቃጥላችሁ ምን አለ እንደተናገራችሁ ትን ያውቃለሁ። የእናንተ አይደል እንደ የእናንተ የራሳችሁ የገዛ ክርስቲያኖች ፈንጅ ይዘው ቤተ ክርስቲያን የገቡት አዲስ አበባ ላይ። ያ አሁን እንደዚህ ተሳክቶ ቢመጣ ኖሮ ሙስሊሞች ነው የሚሉት ማለት ነው። ይሄን ሙስሊሞች አቃጠሉት፣ ሙስሊሞች እንደዚህ ያደረጉት። ያ ነገር ምንም ሳይከሰስ ሰውየውን ይዘዋሉ፣ አንገትን የደፉት እነሱ ራሳቸው። ስትፈልግ እንደፈለግ ልታረግ የሚሰጠህ ማን ነው? መብት የሰጠህ ኦርቶዶክስ እነት ኢትዮጵያ ውስጥ እጇን ዘርግታ የተቀበለች ቤተ ክርስቲያን ነች እንጂ ዓለም። ይሄ ድሃ አተሳሰብ ነው። ይሄ ድሃ አተሳሰብ ነው። እላህ አለው የድሃ አተሳሰብ ነው። ድሃ ደካማ አተሳሰብ ነው። መስሚያ ጥጥ ነው። ቀጥልሽ። ዓለም ሲገልህ፣ ዓለም ሲያስበረብድህ መሐመድ የተኛው ዓለም ነው የገደለው? የተኛው ዓለም አጭበረበረ? የተኛው ዓለም ሰገደለ? እዚህ ጋም ቀጥፈሃል። እላህ አለው ቀጣፊ ነህ። እና ወደ ኢትዮጵያ ኑሩ፣ የሚቀበል ህዝብ አለ። ሰላበራችሁ ትዘረጠጣላችሁ፣ ታረዳታል። እመኔ። ስለዚህ አንተ የምትለው ኢሳ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ የሆነ ነው እንጂ እንደ መሐመድ እንደምትለው እንዳንተ ሰውዬ እዛ መካ መዲና ድንጋይ ተቀብሮ ይቀር አይደለም። እኛ አሁን ወደዛ ከመሄዴ በፊት አንድ ትንሽ የሚሰጠው መልስ አለ። ክርስቶስ አምላክ ነው ብለሃል። ለአንድ ቀን አምላክ ሆኖ አያውቅም።
ለአንድ ቀን አምላክ ሆኖ ያውቅም። አይደለም ለአንድ ቀን ግማሽ ቀን፣ አይደለም ለግማሽ ቀን ለአንድ ሰዓት፣ አይደለም ለአንድ ሰዓት ለአንድ ሰከንድ ክርስቶስ አምላክ ሆኖ ያውቅም። አምላክም አይደለም። ይሄንን ነው የሚለው። ምንም አይደለም ማለት ነው። ራሱ አምላክ እንዳለ ተናግሯል። ለአምላክ አጎብድዶ እንደኛ የሚሰግድ እንጂ አምላክ አይደለም። ለአንድ ሰከንድ አምላክ ሆኖ ያውቅም። ያንተ አምላክ የምትለው ክርስቶስ ማለት ነው። ነቢይ መሐመድ አለክ። ነቢይ መሐመድ አልሐምዱሊላህ ሞተዋል። ሟች ናቸው፣ ሰው ናቸው፣ የሰው ልጅ ናቸው፣ አባት እናት ያላቸው ናቸው። እዚህ ጋር ቆም በሉት። ነቢይ መሐመድን እኛ እናመልክን፣ ግን ሞትና ህይወት የፈጠረውን አምላካችንን አላህ ስብሐት ወተዓላ ብቻ ነው የምንገዛው የምናምልከው። ሞተዋል፣ ጥቅምንም ሆነ ጉዳት አይሰጡም። እሳቸው ራሱ አንድ ሰው ያ ኸይር ወብነ ኸይር ያ ሰይድ ወብነ ሰይድ ባሉ ጊዜ ከዚህ በፊትም ተናግራል። ምንድን ነው አሉት? ያ አዩሃ ናስ አለይኩም ቢቀውሊኩም በንግግራችሁ አደራ ሸይጣን እንዳያሳስታችሁ ወላሂ ማ ኡሂቡ አን ተርፈኡኒ ፈውቀ መንዝለት ያሉት ከደረጃው ከፍ እንድታደርጉትና እኔን ከፍ ከፍ እንድታደርጉት አልወድም። እኔ የአላህ መልክተኛ ነኝ፣ ረሱል ነኝ ብለዋል። ላ ተጥሩኒ ከማጥረት ነሳር ዒሳ ብኑ መርያም ኢየሱስን ነሳራዎች ከፍ ከፍ እንዳደረጉት እንደጠሩት አጠራር እኔን አትጥሩት አሉ። እኔ የአላህ መልክተኛ ነኝ፣ ባሪያ ነኝ አሉ። አይደለም፣ ሌላ ነገር አይደለም። የአላህ የሰው ልጅ ሙስሊሞች አንቴን ከማምለክ ወጥቶ የኔን ቀብር እንዳመልኩት በማለት ዱዓ አደረጉት። አጋጣሚ አለ። ነቢይ መሐመድ ሟች ናቸው፣ ሞተዋል። ጥቅምንም ሆነ ጉዳት አይሰጡም፣ ምንም አያደርጉም። የሰው ልጅ ናት። እሳቸውን ማምለክ ጣዖትን ማምለክ ነው። እሳቸውን ማምለክ ጀሀነብ የሚያስገባ ነው። ኢነላህ ላ የግፍሩ አን ዩሽረከ ቢሂ ወየግፍሩ ማ ዱነ ዛሊክ ሊመን የሻእ። እንደውም ነቢይ መሐመድን እያመለከ የሞተ ሰው ከአንተ ጋር እኩል ነው የሚቀጣው። አበቃ። ኢንሻአላህ ለሱ በዚህ ልክ መልስ ከሰጠሁት አንድ ቢኒያም ፍሬው ለተባለው ግለሰብ ኢንሻአላህ ለሱንስ ማለት ነው። በእርግጥ ደቂቃውም እየሄደ ነው። ስለ ጻፍኩትም ኢንሻአላህ ለተወሰነ ሰዓት የሱን ቅጥፈት እስክንየው ማለት ነው። ቢኒያም ፍሬ የሚባለው አምላክ ነው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ምን ይላል? ምን ያወራል? ምንድነው የሚያወራው ስለ ኢየሱስ ክርስቶስ? አዎ ኢየሱስ ክርስቶስ ምን ይለዋል ነው ሳይገባቸው፣ ስለ መጽሐፍ ቅዱስ ሳያውቁ አንድ ግለሰብ የጻፈው ልቦለድ። እሺ ቢኒያም ፍሬ፣ ስለ መጽሐፍ ቅዱስ ያውቅ፣ መጽሐፍ ቅዱስ ክርስቶስን ምን ይላል ብለሃል። መቼም መጽሐፍ ቅዱስ ስለ ክርስቶስ ያስቀመጠው ደረጃ አለ። አንድችን ቦታ ብቻ ልጥቀስልህ። ትንቢተ ኢሳያስ ምዕራፍ 49 ከቁጥሯን ቀጥለን ብበው፣ ደሴቶች ሆይ ስሙ፣ እናንተ የበሩቃላቸው አሕዛብ አጥምጡ። እግዚአብሔር ከማፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል። አፈንም እንደ ተሳለ ሰይፍ አድርጎኛል፣ በእጄ ጥላ ሰውሮኛል፣ እንደ ተሳለ ፍላጻም አድርጎኛል፣ በሰገውን ሸሽጎኛል። እስራኤል ሆይ አንተ ባሪያ ነህ፣ በአንተ የሚከበራለሁ ማለት ላይ እያለ ይቀጥላል። ቦታውን በቃል ስላነበብኩ ሄደ ማየት ትችላለህ። እዚህ ጋር ምንድን ነው ያለው? ከማህፀን ጠርቶኛል። ስለ መጽሐፍ ስለ ኢየሱስ ከጠየቀኝ ከማህፀን እየተጠረ ነው። ከእናቴ ሆድ ጀምሮ ስሜን አንስቶኛል አለ። ስለ ኢየሱስ ከጠየቀኝ ከእናቱ ሆድ ጀምሮ ስም የተወሳ ከዛ ፊት ያልነበረ ተወልዶ ተፈጥሮ ተወልዶ የእግዚአብሔር ልጅ የተባለ ነው ኢየሱስ። እስራኤል ሆይ አንተ ባሪያ ነህ እንዳለውም ለእግዚአብሔር በባሪያነት ያገለገለ እንጂ ፈጣሪ አይደለም ማለት ነው። አረናስ ሌላ ደግሞ ልብ ወለድ አልክ። ነቢይ መሐመድ አላህ ስብሐነሁ ወተዓላ መልስ አስቀምጠዋል በቁርአን ውስጥ ላይ ሱረቱ ነጅም ላይ ገብተህ ብታየው ማ ደለ ሳሒብኩም ወማ ገዋ ይላል። ነቢያችን ሙሐመድ አልተሳሰተም አልጠመመም። ወማ የንጢቁ አን ልሀዋ ከልብ ወለድም አይናገርም ይላል። ይልቁንስ ወደ እርሱ በሚወርደው ወህይ እንጂ ከልብ ወለድ አይናገርም በማለት በሱረቱ ነጅም ከአንድ እስከ ሶስት እስከ አራት ባለው ላይ ማለት ይችላል። ስለዚህ አልሐምዱሊላህ በልብ ወለድ አይደለም ረሱል ስላ ስለም የተናገሩት ቁርአን መልሳችን ነው ማለት ነው። ቀጥል ወገኖች። ኧረ አሕዛብ እኮ ሊጫወትብን አይችል። ቆም ልበልና አንድ ረሰውት አጋጣሚ አለ። ነገር ግን የአንተ መጽሐፍ ቅዱስ ልብ ወለድ ነው ቢል ስድብ አይሆንም፣ ውሸት አይሆንም፣ ቅጥፈት አይሆንም፣ ሀሰት አይሆንም። ምክንያትም በአንደኛ ቆሮንቶስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ ምንድን ነው ያለው? እነዚህ እንደዚህ ታምኜ ሲመካ የምናገረው በሞኝነቴ እንጂ ጌታ እንዳዘዘኝ አይደለም አለ። ፈጣሪ እንዳዘዝ ሳይሆን በሞኝነት ተመክቶ እንደምናገር ጳውሎስ ተናግሯል። በሞኝነት የተናገረው ንግግር አንተ ደግሞ የፈጣሪ ቃል ነው ብለህ ተሸክመሃል፣ ጌታም እንዳዘዘኝ አይደለም አለ። በአንደኛ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ ሌሎችንም እኔ ላለሁ አለ ጌታም አይደለም እያለ የተናገረበት አጋጣሚ አለ። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 12 ላይ ሌሎችንም እኔ ላለሁ ጌታም አይደለም። ልብ ወለድ መሆኑን አወቅ ወይስ አላወቅም? ቀጥል
ምናልባት ቁርአን ዛሬ ብዙ ያልተቀስኩት የረከሰ መጽሐፍ ስለሆነ ነው። በጣም የገረመኝ እዚህ ጋር የረከሰ መጽሐፍ ስለሆነ ነው አለ። አረ እስኪ ላንብብላችሁ። አንተ ያልተቀስከው ቁርአን መጽሐፍ ቁርአን ስለረከሰ ነው? አንድች መልስ የለህም ለዚህ ነገር አታመጣውም። እስኪ ስለረከሰ መጽሐፍ እኔ እናገር። የረከሰ መሆኑን እኔ ላንብብ ከመጽሐፍ ቅዱስ ማለት ነው። ብዙም አልቆይም ምክንያቱም ደቂቃው እየሄደ ስለሆነ አጠር አጠር አድርጌ እስኪ ያንተን መጽሐፍ ቅዱስን ላነብ። ማኅልዬ ማኅልዬ ዘሰሎሞን ምዕራፍ 4 ላይ እናነበው። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ በዓይን ርግብ መሸፈኛሽ፣ ውስጥ ዓይኖችሽ እንደ ርግብ ናቸው። ጠጉርሽም በገለዓድ ተራራ እንደ ወረደ እንደ ፍየል መንጋ ነው። ጥርሶችሽም ታጥቦ እንደተሻሉ ሁሉም መንታ እንደወለዱ ከእነርሱ መካ እንደሌለባቸው መንጋዎች ናቸው። ከንፈሮችሽ እንደ ቃይ ሐር ፈትል ናቸው ይላል። አፍሽም ያማረ ነው፣ በዓይን ርግብ መሸፈኛሽ፣ ውስጥ ጉንጭና ጉንጭሽ እንደተከፈሉ ሮማን ናቸው ይላል። ታዲያ የረከሰ አይደለም? ስለ አንዲት ሴት ጉንጭ፣ ስለ አንዲት ሴት አፍ፣ ስለ አንድ ሴት አይን፣ ስለ አንድ ሴት ዳሌ የሚያወራው የረከሰ በመሆኑ አይደል? እውነት እግዚአብሔር ስለ አንዲት ቆንጆ ሴት ይህን አይል የሱን ቃል ሲናገር ትንሽ አይሰቀቅጥም? የእግዚአብሔር ቃል ነው ስትሉት እናም ከሰባትም አንድ የተወሰነ እንደ ቅምሻ ያክል እስኪ ላንብብላችሁ ማለት ነው። አንቺ ሱላማጢስ ሆይ ይላል ምዕራፍ ማኅልየ ማኅልየ ምዕራፍ 7 ከቁጥር 1 አንቺ ሱላማጢስ ሆይ ተመለሺ ተመለሺ እና ይዘን ተመለሺ ተመለሺ። በሱላማጢስ ምን ታያላቸው? እርሷም እንደ ማኅልየም ዘፈናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ እንቁዎች ይመስላሉ። እምብርችሽ የወይን ጠጅ እንደሚያጎድልበት እንደተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር ነው አለ። ገባ? እዚህ ጋር ምን እያለ ነው? እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ከዛስ ዳሌዎች ደግሞ በአንጥረኛ እንደተሰሩ እንደ እንቁዎች ይመስላሉ አላት። ስለ አንዲት ሴት ድንግል፣ ስለ አንዲት ሴት ዳሌ፣ ስለ አንዲት ሴት እግር፣ ስለ አንዲት ሴት ሆድ፣ ስለ አንዲት ሴት ውበት የምናገር የፈጣሪ ቃል ነው ወይ? እንግዲህ የረከሰ መሆኑን ራስ ትፈርዳለ ማለት ነው። ብዙን መጥቀስ ይቻላል፣ ነገር ግን በዚህ ይብቃል። ፈጣሪ ተኛ አንቀላፋ፣ አባት በልጁ በገዛ ልጆች ዝሙት ሰራ የምትሉት እናንተ ናቸው፣ እኛ አይደለንም። አያገባኝም፣ ባይብል ነው ያለው። ቁርአን ዛሬ ብዙ ያልጠቀስኩት የረከሰ መጽሐፍ ስለሆነ ነው። ሰጥቻለሁ፣ ቀጥል። አያውቅም። ምናልባት ከዚህ በኋላ ግን ለሚያነሱት ጥያቄ የተነሱ ብዙ ጥያቄዎች አሉ። ጊዜና ሰዓት አጥቼ የራሴ የሆነ ችግሮች ስላሉብኝ በእነዚያም አንተ ምንም ችግር ቢኖር እንኳን ተኝተህ አታድርም። ለነገሩ ቁርአን ለመተቻት ለትችት ምናምን መልስ መንገድ ስለማይሰጥ ነው። አርፋ አተኛም ነበረ። ሙስሊሞች ይሄን ያህል መጽሐፍ ቅዱስን ሲያነቡ አርፋ አተኛም ነበረ። ቁርአን ውስጥ ላይ እንደዚህ የረከሱ ቃላቶች ቢኖሩ ማለት ነው። አረ ከመጽሐፍ ቅዱስ አልነካውም። እግዚአብሔር አገባት ይሉ የለም እንዴ? እግዚአብሔር ዝሙት ሰራ ይሉ የለም እንዴ? እግዚአብሔር ሞኝ ነው ይሉ የለም እንዴ? እሱን ከፈለግ ወረድ ብላችሁ የእግዚአብሔር ማንነት በሚለው ላይ በዚህ ፔጅ ላይ ማየት ትችላላችሁ። ምክንያት ዝም ብዬ እያየዋቸው ነው እንጂ ለመልስ አዘጋጅቻቸዋለሁ። ግን ይህ ግን ሚዲያ ስለሆነ ማለፍ ስላልፈለው ሬዲዮ እኔ እንጃ እውነት ምናልባት ይሄ እዚህ ዋልታ ፋና የሚባል ቲቪ ላይ የምትሰሩ የሚዲያ ተቋማት ላይ ያላችሁ ኦርቶዶክስን የምትልምትሉ ከሆነ ደካሞች ናቸው። ውጡ። ራሳችሁን የምታስገዙ ለዲያብሎስ የምትገዙ በገንዘብን የምታመልኩ ከክርስቶስ አምላክነት የወጣችሁ እንደ አሕዛብ ገንዘብ አምላኪዎች ስለሆናችሁ ሊሆን ይችላል እንጂ ምናልባት መንግስት ያለበት እዚህ ጋር ቆም እንበልና ያው እኛ ገንዘብ እንደምናመልክ ተናግረዋል። እንዴ ቢኒያም ገንዘብ እኛ እናመልካለን? እኛንን ገንዘብ የምናመልከው ህሊና ይፍረድ። እኔ አልናገርም እዚህ ጋር ምክንያቱም ይሄ በስካር ሊሆን ይችላል። ስለ ሰከር ስለማልጠጣ ሰክሬ ነበር ለዚህ መልስ መስጣት የሚገባኝ። ነገር ግን አህዛብ ስላልከው ንግግር መልስ እሰጣለሁ። ቢኒያም እኔ አህዛብ ስላልክ መልስ እሰጣለሁ እንጂ ገንዘብን ያመልካሉ ስላልክ አንዳንዴ ድንጋ ትላላችሁ። ከፈለጋችሁት ደግሞ መሐመድን ያመልካሉ ትላላችሁ። እናንተ የማታመጡት ጉድ የለም እኮ። ከቅዠት ተነስታችሁ የምትናገሩት ነው፣ ከሲካር ተነስታችሁ የምትናገሩት ነው እንጂ ሌላ አይደለም። ለዚህ መልስ የለኝም። እስኪ አህዛብ ስላልከው መልስ ልስጥክ፣ በደንብ ተከታተል። የአህዛብ አማልክት ሁሉ ጣዖቶች ናቸው ብለዋል እግዚአብሔር አይደል? እግዚአብሔር
በአንደኛ ዜና ምዕራፍ 16 አንቀጽ 26 አካባቢ ላይ ማለት ነው። ቀጥሎ በኢሳያስ ምዕራፍ 42 ላይ ኢሳያስ ምዕራፍ 42 ቁጥር 8 ላይ ቢታይ እኔ እግዚአብሔር ነኝ ይላል፣ ስሜም ይህ ነው፣ ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም አለ። ቢንያም ወላዲቱ አምላክ ብላ፣ ድንግል ማርያም ብላ፣ አማኑኤል ብላ ስርስር ወድቀ የሚሰግደው ፎቶዎች የነማን ናቸው? የጣዖት አይደለም? ስላሴ ብለ፣ ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ ጊዮርጊስ፣ ለነገሩ ቅዱስ ጊዮርጊስን ብላቸዋል አይደል እንዴ? በቢራም ሰይማቸዋል። ለእናንተ እኮ ቀልድ ነው የቅዱስ የሚባለው ነገር። እነዚህ ሁሉ ከየተመጡት ናቸው? ማርያም ፎቶ ብለ፣ ለፈረንጅ ፎቶ፣ ለተቀረጸ ምስል፣ ስሜን ለሌላ ክብሬን ለሌላ ምስጋናዬም ለተቀረጸ ምስል አልሰጥም ብለዋል። ትንቢተ ኢሳያስ ምዕራፍ 42 ቁጥር 8 ላይ ለተቀረጸ ምስል የሚሰግድ እግዚአብሔር ክብሬን ለተቀረጸ ምስል አልሰጥም እያለ ለተቀረጸ ምስል የሚሰግድ አንተ እንጂ አህዛብ እኔ አህዛብ አይደለሁም ማለት ነው። አረ መዝሙረ ዳዊት ምዕራፍ 97 ቁጥር 7 ላይ ምን ይላል? ለተቀረጸ ምስል የሚሰግድ ሁሉ በጣዖት የሚመኩ ይፈሩ ይላል። ለተቀረጸ ምስል የሚሰግዱ ለተቀረጸ ምስል መቼ ማን እንደሚሰግድ አንተ ታውቃለህ ቢንያም። ስለዛ እኛ ማለት ምንድን ነን? ለተቀረጸ ምስል የማንሰግድ ነን። አህዛብ ማለት ደግሞ ምንድን ነው? ለተቀረጹ ምስሎች የሚሰግዱት ናቸው። አበቃ። እንጂ ምናልባት መንግስት ያለበት ሀገር ስላልሆነ ያ የተቀበለሽውን ኢትዮጵያን ኢትዮጵያ ውስጥ ላይ መንግስት የሌለ ሀገር ነው እያለ ነው። ይሄም ያው ግልጽ ነው ማለት ነው። ምን እንደሚናገር አላወቀም። ለዚህም መልስ የለኝም። መንግስት የለም ብላለ አይደል? እንግዲህ አንተ ልትሾም ወይም ዳንኤል ክብሬትን ለመሾም ፈልገ ከሆነ የራሴ ጉዳይ። ሬ ላይ መንግስት እንዳለ ነው ምንድን ያለው? ክህደት ነው አለ። እኛ እንክድም፣ ክርስቶስን አልካድንም። ምናልባት የካዱት እነሱ ናቸው። አምላክ ነው ኢየሱስ ክርስቶስ። አምላክነቱን መጽሐፍ ቅዱስ ምን ይላል? እንዲህ ይላል። ኢብራሂም ሲል ነበር ሰውየው። ሰምታችሁት ከሆነ ኢብራሂም ከአብርሃም በፊት ማን ነበር? መጽሐፍ ቅዱስ ምን ይላል? ቁርአን እኮ አያውቅም። ትናንት ነው የተጻፈው። ማን ነው የጻፈው? ግለሰብ፣ ነፍሰ ገዳይ፣ ዘማዊ፣ የዲያብሎስ ዲቃላ የጻፈው ነው። እሺ፣ ስለ መጽሐፍ ቅዱስ እነሱ ምን አውቃለሁ ብለዋል። እዚህ ጋም ያው ውሸት ስድብ ነው የተናገረው። ቢንያም፣ እኔ አንተ ዲቃላ አይደለም፣ ግን ውሻ ቢልህ እንደማይከፋ እርግጠኛ ነኝ ማለት ነው። አይከፋም ብዬ ተስፋ አደርጋለሁ። ሲነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚታውቁ ማንነት ምንም የለም። ምንነታቸውም አታውቅም። ቢታውቁ ኖሮ አትሳደብም። እኔ ደግሞ አንተን እልሃለሁ ውሻ፣ ነገር ግን ዲቃላ አይደለም። ስለ አንተ ማንነት ምንም ስለማላውቅ ማለት ነው። ታዲያ ውሻ አድርገው እንዴት አውቀ ነው ካልክ፣ ዮሐንስ፣ ሉቃስ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 አካባቢ ኢየሱስ አንተን ዲቃላ ብለዋል፣ ውሻ ብለዋል። ይቅርታ፣ ከእስራኤላውያን ውጭ ያሉትን ሁሉ ውሻዎች ብለው ድብን አድርጎ ሰድበዋል። ስለዛ እኔም አንተን ውሻ ብሌ አይከፋም፣ ይሄ ማስረጃ ነው ማለት ነው። ቢንያም እየሰማ ነው? ምናልባት መሰሎችም ካላቸው እንደዚህ አይነት አሳሳብ የምትይዙት ካላቸው ቢንያምን እልሃለሁ ውሻ። ኢየሱስ በማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ ምንድን ነው ያለው? የተቀደሱትን ለውሻዎች አትስጥ እያለ አልነበረም? አንተን ውሻ ስላለ እኔም ውሻ ብዬ እሳደባለሁ ማለት ነው። ቁርአን ማለት እኮ ቅዠታም መጽሐፍ ሰው ሲቃዥታ ያላችሁ ህልም ይሄ ከሚላስ በዘለለ ምንም አይነት ማስረጃ አሰጠኝ። እስኪ ቃል ስትኙ አንዳንድ ቀን እንደው መጥፎ ነገር ሲያሳያችኋት ቅዠት። ይሄ ከሚላስ በስተቀር ምንም አይነት ማስረጃ ሊታመጣ አይችልም። እዚህ ጋር ግልጽ ነው ማለት ነው። ነገር ግን ቅዠት ነው ላልከው እንትና ማን ነው ጳውሎስ በሰይጣን መንፈስ እኮ ነው የጻፈው። አንተ ቅዠት አሁን ቅዱስ መጽሐፍ ነው ብለህ ተሸክመህ የሚዞረውን ሉቃስ ሙሉ በሙሉ ለአንድ ሰው የጻፈ ደብዳቤ ነው። ሉቃስ ወንጌልን ሙሉ በሙሉ ምዕራፍ አንድ እስከ መጨረሻ ሙሉ በሙሉ ለአንድ ሰው የጻፈ ደብዳቤ ነው አንተ ቅዱስ መጽሐፍ ብለህ ተሸክማ የሚዞረው። እኔዋ እናነቧ መጽሐፍ ቅዱስ ምስክር ነው። እኔ እስኪ ሉቃስ ወንጌል ምዕራፍ 1 እሺ፣ ምዕራፍ 1 ከቁጥር 1 እስከ 4 ባለው ላይ ነው ማለት የከበርክ ቴዎፍሎስ ይላል። ከመጀመሪያ በአይን ያዩትና የቃል አገልጋዮች የሆኑት እንዳስተላለፉን በእኛ ዘንድ ስለተፈጸመ ነገር ብዙዎቹ ታሪክን በየተራ ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኩ ቃል እውነቱን እርግጡን እንድታውቅ በጥንቃቄ ሁሉንም ከመጀመሪያ ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ ይላል። መንፈስ መረኛ አይደለም፣ እግዚአብሔር አሳኛ አይደለም፣ የእግዚአብሔር ቃል ነው አይደለም፣ በየተራ ልጽፍልህ መልካም ሆኖ ታየኝ። ይኸው
ተዘቅዝቆ ለአንድ ሰው የተጻፈውን ደብዳቤ አንተ ቅዱስ መጽሐፍ ነው ብለህ ሸክመህ መጽሐፍ ቅዱስ ላይ ከተሃል። ይሄ ነው ታዲያ የአንተ የፈጣሪ ቃል? ቢንያምና መሰሎች፣ ይሄ ነው የእናንተ የፈጣሪ ቃል? ከነካችሁትማ እያንዳንዱን አውጥተን እንሰጣለን፣ ምንም ችግር የለም። ስለዛ ይሄንን ሉቃስ ወንጌል ራሱ ቴፍሎ ሲክተተው ሉቃስ አይታወቅም። እስኪ አምጡት ማስረጃ። ሉቃስ ከሱ ወደ ቴፍሎስ ነው የላከው? ቴፍሎስ ነው ወይስ መጽሐፍ ቅዱስ ላይ የከተተው ሉቃስ ነው የከተተው? እስኪ ማን ነው የከተተው ይህንን ደብዳቤ? በጭፍንነት እየሄዳችሁ ቁርአን ላይ አንድችን ጥቅስ እንኳን ልታመጣ አችልም። አንድችን ቅድም ማህልዬ ላይ አንስቻለሁ አይደል? ሰማያትና ምድርን የፈጠረ የተባለው አንድ ካል ስለ ሴት ልጅ ዳለዋ፣ ጡቶቿ፣ እግሮቿ፣ ጸጉሮቿ፣ ከንፈሮቿ ሲያወራ ትንሽ አታፍረኝ? የረከሰ መጽሐፍ ማለትም ይሄ ነው ማለት ነው። ህልም ላይ ስተኙ አንዳንድ ቀን እንዲያው መጥፎ ነገር ሲያሳያቸው አታዩ? ቅዠት፣ ለማንም ለምንም የማይጠቅም መጽሐፍ ነው። ዮሐንስ 6 ማን ነው? ዮሐንስ 8 56 ጀምራችሁ ባካችሁ ተመልከቱልኝ። አብርሃም እኔን ያይ ዘንድ ተመኘ ይላል። አብርሃም እኔን ያይ ዘንድ ተመኘ። ማን ነው ይሄን ያለው? ኢየሱስ ክርስቶስ። እዛው ቀጥ ብላችሁ አንብቡ። አብርሃም እኔን ያይ ዘንድ ተመኘ፣ አየም ደስም አለው አላቸው አይሁዶችን። እንዴ አንተ ገና 50 ዓመት አልሞላህ፣ እንዴት አብርሃም እኔን አየ ሐሴትም አደረገ ትላለህ? አንተ እኮ ትናንት ከማርያም የተወለድክ ነው አሉት። አብርሃም ሳይወለድ እኔ ነበርኩ ነው ያላቸው። እባካችሁ ማቴዎ ዮሐንስ 8 ቁጥር 54 ጀምራችሁ ማንበብ ትችላለህ። ላይ ጀምሩ። እሺ ወገናችን ቢንያም ፍሬ፣ ኢየሱስ የእግዚአብሔር ልጅ የተባለው በማርያም ከተጸነሰ በኋላ ነው። ኢየሱስ የተባለው በ8ኛው ቀን በምላጭን በበንጭ በቆርቆሮን በቢለዋ ሲገረዝ ነው። ከዛ በፊት ያልነበረው ነው። እንዴት አድርገ ነው አንተ አብርሃምን አይቷል አልከው? ይህንን መጽሐፍ ቅዱስ ይፍረደን። ዕብራውያን ምዕራፍ 11 ቁጥር 13 ላይ እነዚህ ይላል ከላይ ቀጥላቸው ስታነቡት እነ አብርሃም እነ ሙሴ ወይም የመሳሰሉት እንደ አብርሃም እነ ይስሐቅ ማለት እነ ኑሄ ማለት ነው፣ ሁሉም አምኖ ሞቱ ይላል። በማ በኢየሱስ ነቢይነት መልእክተኝነት ባጭሩ የተሰጣቸውንም የተስፋ ቃል አላገኙምና። ኢየሱስ ተሰጥቶ ነበር ተስፋ ቃል፣ ይወጣል የተባለው ነቢይ አላገኙም። ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት ይላል። ከሩቅ አይቶ ተሳለሙት፣ አልተገናኘም፣ አልነበረም። ኢየሱስ በማርያም ሆድ ውስጥ ላይ 9 ወር ከተጸነሰ በኋላ ነው ኢየሱስ የሚባለው ስም ራሱ የተሰጠው። በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ነው። ከዛ ፊት ኢየሱስ የሚባለው ሰውዬ የለም። የእግዚአብሔር ልጅ ነበረ የምትልም ከሆንክ የእግዚአብሔር ልጅ የተባለው መቼ ነው? በማርያም ሆድ ውስጥ ላይ ከተጸነሰ በኋላ ነው። ሉቃስ ወንጌል ይህንን ያስረዳናል። ሉቃስ ወንጌል ምዕራፍ 2 ቁጥር 35 አካባቢ ይኸው ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል ተባለ። ከዛ ፊት የሌለ ከተወለደ በኋላ የእግዚአብሔር ልጅ የሚባል እንጂ ኢየሱስ ከናካተው አልነበረም። ይሄ ነው ማለት ነው። ክርክሩን ያመጣላቸዋል አይሁዶች ሲናገሩት ይህን ይላል። ስለዚህ ኢየሱስ ክርስቶስ ኢብራሂም ካሉት አልበለጠም አልቀደምም? ስለዚህ ከአብርሃም ጋር ኢየሱስ ክርስቶስ ምን ያገናኘዋል? ከሙሴ ከነቢያት ጋር ምን ያገናኘዋል? ሳይገባችሁ የገባችሁ መስሏችሁ ለምን ትራወጣላችሁ? ለምን ትርመጠመጣላችሁ? ለምንስ ክርስትናን ትነካላችሁ? ኧረ ምናልባት ትናንት ነው የደረሰ መረጃው፣ ዛሬ ነው ይሄን የማስተላልፈው። ምናልባት ወደፊት ከባድ የሆነ ሚሳይል እጥልባችኋለሁ። በዚሁ ጥቅስ ላይ በዚህ መነሻችሁ መረጃው በትክክል ሲደርሰኝ ሙሉ ለ እዚህ ጋር አስምሩበት። ሌላውን ነው ምትቻልፍ ያለ ማለት ነው። እዚህ ጋር ምን እያለ ነው? መረጃው ሙሉ በሙሉ ሲደርስ ከባድ ሚሳይል እጥልባችኋለሁ አለ። መረጃ ሙሉ መብሎ ሳይደርስ ይሄ ሰውዬ ምን እንደተናገረ ሳታውቅ ነው እንደዛ ለመናገር ወጣው? አረ የስራ ንስቲክ። ለነገሩ ያው የማታወራ ጉድ የለም ነው። እቺን ቪዲዮ ሙሉ በሙሉ ጥታ ሰክረ ነው ማለት ይቻላል። እና ያለን ሁሉንም አንድ በአንድ ማለት ነው። ሙሉን እቺን ቪዲዮ ሙሉን ማለት ነው 37 ደቂቃ ነው ጥታ ወይም ሰክረ የተናገርከው ንግግር ነው ማለት ነው። ከአብርሃም በፊት ኢየሱስ እንዳልነበረ ነግሬያለሁ። እሺ ከባድ የሚያቃጥል የሚያንገባግብ መልስ ሰጣቸዋል። እግዚአብሔር ጊዜና ሰዓት ከሰጠ እድሜና ጸጋውን ካደለኝ መንፈስ ቅዱስ ከገለጠልኝ ከዚህ በላይ እተነፍሳለሁ እናገራለሁ። ያው ለስድብ ከሆነ አፋችሁ ክፍት ነው። ለም ነቢይ መሐመድን የዲያብሎስ ልጅ እያልክ ነበርክ።
ዳብሎስ እንደ ዳብሎስን ይሳደባል። አልሐምዱሊላህ ነብዩ መሐመድ ሰው ናቸው፣ የሰው ልጅ ናቸው፣ የአላህ ባሪያ ናቸው። አንተ ዳብሎስ ስለሆንክ ዳብሎስ የሰው ልጅን ይሳደባል እንጂ ዳብሎስ ዳብሎስን አይሳደብም። የቱ ጋር ካልክ እያንዳንዱን ሙሉን ቪዲዮ ስናይ የምናረጋግጥ ይሆናል ያንተን ነገር ማለት ነው። ነገም አለው ነገር ግን አሁን ከአንድ ሰዓት በላይ ስለማልቀመጥ የተወሰነ እንየው ማለት ነው። ኢንሻአላህ የሱ ጉረሮ ስለሆነ የሱ አካል ስለሆነ የሱ ቃ ስለሆንኩኝ እመሰክርለታለሁ። ስለ አምላኬ የደም ዕዳ አለብኝ፣ በደም ተገዝቻለሁ። ለእኔ ብሎ ስጋ ለብሶ በምድር ተመላልሷል። ስጋ በመለበሱ ፊልጵስዩስ ምዕራፍ 6 ቁጥር ለእኔ ብሎ ስጋ ለብሰዋል ወይም በደም እንዳጠበ ሁሉ እየተናገር ነው ማለት ነው። አንድ ጥያቄ ብቻ እስኪ እዚህ ውስጥ ላይ ለምትከታተሉ ሰዎች አንድ ጥያቄ ብቻ ልጠይቃችሁ እስኪ መልስ ካላችሁ ማለት ነው። መጽሐፍ ቅዱስ ውስጥ ላይ በትንቢተ ሕዝቅኤል ላይ ብታዩት ዘዳግም ምዕራፍ 24 ላይ ይቅርታ አንቀጽ 16 ላይ አባቶች ስለ ልጆች አይገደሉ፣ ልጆችም ስለ አባቶች አይገደሉ፣ ነገር ግን ሁሉ እያንዳንዳቸው በገባ ኃጢአታቸው ይገደሉ ይላል። አንድ ብላችሁ ያዙት። አንድ ሰው መገደል ያለበት ስለሰራው ኃጢአት እንጂ ስለሌላ ነገር አይገደል እያለ ነው ማለት ነው። አሳምሩት። በሁለተኛ ነገሥት ምዕራፍ 14 ቁጥር 9 ቁጥር 6 ላይ ይህንን ሀሳብ አጠንክሮታል ማለት ነው። በኤርምያስ ምዕራፍ 31 ቁጥር 30 ላይ ነገር ግን ሰው ሁሉ በገዛ በደሉ ይሞታል፣ መራራውንም የወይን ጠጅ የወይን ፍሬ የሚበላ ሁሉ ጥርሶቹ ይጠረሳሉ ይላል። እኔ አሁን ለምሳሌ መራራውን ከበላው የራሴ ጥርስ ነው የሚጠረሰው፣ የማንም አይጠረስም ማለት ነው። ልክ አዳም ከሰራ አዳም ራሱ ነጣተኛ ሆኖ እኔ አልሆንም ማለት ነው። ከላይ ደግሞ አንድ ሰው በገዛ በደሉ ይሞት እንጂ በሌላ ነገር አይሞት ብለዋል። ያዙ ተሳምሩ። ትንቢተ ሕዝቅኤል ምዕራፍ 18 ላይ ቁጥር 20 ቢታዩት ኃጢአት የሚሰራ ነፍስ እርሷ ትሞታለች፣ ልጅ አባቱን ኃጢአት አይሸከምም፣ አባቱም የልጅን ኃጢአት አይሸከምም። የጻድቃን ጽድቅ በራሱ ላይ ነው፣ የኃጢአተኞች ኃጢአትም በራሱ ላይ ይሆናል። ስለዚህ አንድ ሰው ለሰራው ኃጢአት አባት ለሰራው ኃጢአት ልጅ እንደማይገደል፣ ልጅ ለሰራው ኃጢአት ደግሞ አባት እንደማይገደል ይናገራል። መልስ የምትመለሱ ክርስቲያኖች ካላቸው ነው የሚጠይቁ። ይሄንን እንደዛ ከሆነ መጽሐፍ ቅዱስ አንድ ሰው ለሰራው ኃጢአት አንድ ሰው አይገደልም ካለ አዳም ለሰራው ኃጢአት እኔ እንዴት ሆኜ ኃጢአተኛ ሆናለሁ? እኔ ለኃጢአተኛ ለሆንኩት ደግሞ ኢየሱስ እንዴት ሆኖ ይሰቀላል? ኢየሱስ ተሰቅሎ ለምትውል ከሆናችሁ በራሴ አመለካከትና በራሴ በቁርአን እይታ ቁርአን በገለጸ መልኩ ክርስቶስ አልተሰቀለም። በመጽሐፍ ቅዱስ ማስረጃ ከሄደን አልተሰቀለም። ክርስቶስ ተሰቀለ የምትውል ከሆናችሁ ክርስቶስ ራሱ የሰራው ኃጢአት ኖሮ ተሰቅሎ ከሆነ አያገባኝም። መጽሐፍ ቅዱስ የሚያስተምረው አንድ ሰው ለሰራው ኃጢአት አይገደልም ብሎ አስቀምጦታል። ስለዛ ትንቢተ ሕዝቅኤልን የት ወስዳችሁ ትቀብራላችሁ? አባት ለሰራው ኃጢአት ልጅ አይገደልም እያለ ነው። ልጅ ለሰራው ኃጢአት አባት አይገደልም እያለ ነው። የጻድቃን ጽድቅ በራሱ ላይ ነው፣ በራሱ ላይ ይሆናል። የኃጢአተኞች ኃጢአት በራሱ ላይ ይሆናል እያለ ነው። ክርስቶስ ለእኔ ብሎ ተሰቀለ፣ ተገረፈ፣ ሰው ሆኖ መጣ የምትለው ቅዠት አይሆንም፣ ውሸት አይሆንም፣ አይሆንም። በጣም የሚገርም ነው ማለት ነው። ቀጥል። እሱ በምድር ተመላልሷል ስጋ በመለበሱ ፊልጵስዩስ ምዕራፍ 6 ቁጥር 2 ማነው ምዕራፍ 2 ቁጥር 6 ላይ ጀምራችሁ ማንበብ ትችላላችሁ። እግዚአብሔርነትን እንደ መቀማት አልቆጠረም ያለው ነገር ግን የባሪያን መልክ ይዞ በምስሉ እንደ ሰው ተገኘ ያለው ማን ሆኖ እያለ እግዚአብሔር ሆኖ እያለ የማርያን መልክ ይዞ እንደ ሰው በምስል እንደ ሰው ተገኘ ያለለት ሐዋርያው ቅዱስ ጳውሎስ። ከአብርሃም በፊት ማን ነበራል? እኔ ነበርኩ። ጥንት ነበር አምላካችን። የአብርሃም አምላክ፣ የይስሐቅ አምላክ፣ የሙሴ አምላክ ነው። የነቢያት ሁሉ አባት ነው። ኢየሱስ ክርስቶስ ነቢይ አይደለም። ምናልባት አሁንም ኢየሱስ ክርስቶስ ነብይ ነው ካሉ አንድ የዘለልኩት ሐሳብ ነበር። የቱ ጋር እንደሆነ ባላስተው ዮሐንስ 6 ማን ነው? እኛ ሁሉን መሆን እንችላለን ወይ አለው። በዚህ ቮይስ ላይ ማለት ነው። እኛ ሁሉን መሆን አንችልም። ዛፍ መሆን እንችላለን? አንችልም። አምላክ መሆን እንችላለን? አንችልም። አምላክ ግን ሰው መሆን ይችላል አለ። ለዚች መልስ ስጠውና ኢንሻአላህ ሊውጣ ማለት ነው። አንስምንት ትናንት ነው የደረሰ የመረጃው ሰዓት ከሰጠ እድሜና ጸጋውን ካድሶ በምድር ተመላልሷል።
ስጋ በመለበሱ ፊሊፕ ነፍሰ ገዳይ ማለት ይችላል። እነሻቹ መረጃው በትክክል ሲደርሰኝ ሙሉ ለሙሉ ምናልባት ይሄ ጥባካቹ ማቴዎ ዮሐንስ 8 ሰዓት ከሰጠ ማለት ይችላል። ነብይ አይደለም ፊሊፕ ዛፍስ መሆን ይችላል አልችልም። አምላክ ግን አምላክ ስለሆነ ሰው መሆን ይችላል። ሰው መሆን ይችላል። አሃ አምላክ ሰው መሆን ይችላል። በዚህ ላይ ነው የሚያቆመው የዛሬ ማልስ ማለት ነው። አምላክ ሰው መሆን ይችላል ብለዋል። ጥሩ መጽሐፍ ቅዱስ ዘላይ እንደዚህ የሚል ከሌለስ ቢንያም ፍሬ የሰይጣን ልጅ ልትሆን ነው የዳብሎስ ልጅ ልትሆን ነው ማለት ነው። መጽሐፍ ቅዱስ የሚያወሻው የዳብሎስ ልጅ ይሆናል ብለዋል ማለት ነው። እንየው እስኪ መጽሐፍ ቅዱስን በትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም በመካከለኝ ቅዱስ ነኝና የቁጣዬን መሰፍት አላበዛብም ኤፍሬምን ማጠፋ ዘንድ አልመለስም በማዕቴም አልመጣም ብለው ተናግሯል። ምን ነኝ? አምላክ ነኝ እንጂ ሰው አይደለሁም። ታዲያ የእግዚአብሔር ሰው ነው የምትልከው ዋሸ ነው? እግዚአብሔር ዋሸ ነው የምንለው? ምን ብለን እንይዘው? ምን ብለን እንወሰደው? ይሄን ዲስክ እግዚአብሔር ዋሸ ብለን እንወሰደው? አይ አለልም፣ አንተ ነው ዋሸው ማለት ነው። ምክንያቱም እግዚአብሔር ሰው ሆኖ እንደማይመጣ በሚልኪያስ 3 ላይ እንደምተናግሯል ማለት ነው። ሚልኪያስ ምዕራፍ 3 ቁጥር 6 ላይ ትንቢተ ሚልኪያስ ላይ ቢታዩት እኔ እግዚአብሔር አላውጥም እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁ ምን ይላል? እኔ እግዚአብሔር አልላወጥም። ቢንያም ፍሬው ቀጣፊ ነህ ማለት ነው። ዳብሎስ ዲጆንግ ማለት ነው። ስለዚህ መጽሐፍ ቅዱስ ምን ይያለ ነው? እግዚአብሔር አልላወጥም ብለዋል። ሁለት ማስረጃ ማለት ነው። ከላይ ሰው አይደለም ብለዋል፣ ከአምላክነት ደግሞ እንደማይላወጥ ትንቢተ ሚልኪያስ ምዕራፍ 3 ቁጥር 6 ላይ ተናግሯል። ኢሳያስ 46:5 ላይ ይት እንመሳሰል ዘንድ ከማን ጋራ ታስተያዩኛላችሁ? እንመሳሰል ዘንድ ከማን ጋራ ታስተያዩኛላችሁ አለ። በማንስ ታመስሉኛላችሁ? እንመሳሰል ዘንድ ከማንስ ጋራ ታስተያዩኛላችሁ በማለት ተናግሯል። እኔ ማንንም አልመስልም በማለት ነው ተናገረው። አንተ ደግሞ ሰው ሆኖ መጥቷል የሰው ልጅ ነው ይላክ ፎቶውን ለጠፋ አርገ በመኪናውን በስልክ በቤቱን በምን ላይ ወለላ አርገ እግዚአብሔር ነው ተላለ። እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ ታስተካክሉኛል ታመሳስሉኛላችሁ በማለት ትንቢተ ኢሳያስ ምዕራፍ 46 ቁጥር 5 ላይ ግልጽ አርጎ ተናግሯል ማለት ነው። ቢንያም ፍሬው ምርጥ የዓለም ቀጣፊ የዘመኑ ምርጥ ቀጣፊ ማለት አንተ ነህ። ሌላ ቮይስ ቪዲዮም አለ ኢንሻአላህ። ይሄንን ደግሞ በጣም አጨረስኩም። ኢየሱስ የእግዚአብሔር ልጅ ነው አምላክ ነው ያል ከመጽሐፍ ቅዱስ ውጪ የሆነ ቅጥፈቶችን እየተናገርከ ነበር። እነሆ እኔም እላለሁ ትንሽ ዛሬ እንዳልክን መሃል ላይ ስላስገባሁት ሰዓት ሄደዋል። ለእያንዳንድ ንግግር ይሁን ለእያንዳንድ ንግግር እኔ ከቁርአን ጋር ልሄድ ቁርአንን ስለማትቀበል ማለት ነው። ከባይብል ውጪ እያንዳንድን ልጥፍ ያረኩ እሄዳለሁ ማለት ነው። ምንም ችግር የለም። እናንተ ማሰብና ማየት የተሳናችሁ ስለሆናችሁ እኛ እንነግራለን። ለዛሬ በዚህ ላይ ነው የሚያቆመው ማለት ነው። ጥያቄና አስተያየት አለ ሰው ካለ ችግር የለም ሊጋብዛችሁ ፍቃደኛ ነኝ። ዛሬ 5 ደቂቃ ብቻ ወይም 3 ደቂቃ ይቀመጥ። እሺ ኮሜንት እያነበብኩ ነው። ክርስቲያኖች ከላይ ስለ ጸጉርም እያወራችሁ የነበራችሁት መሰለኝ ስለኔ ጸጉር ማለት ነው አይቻለሁ። በሌላ ኮሜንት ላይ እንደዚህ እየተሳደባቸው ነበራቸው። መጀመሪያ ጸጉሪን ቁረጥ ስለ ክርስቶስ ነው መናገር ብላቸዋል። ክርስቶስን ለማምለካቸው መጀመሪያ ከክርስቶስ ነው ካላቸው ሰውዬ ላጣርጋቸው አንሱ። ከኔ በላይ እሱ ነው ያዘደገው አይደል? መቼም ሱብሃንአላህ እንደዚህ ደርሷል። የኔ ተውት ምንም ችግር የለም። እኔ ላያነሳም ይችላል ይሄ የኔ ነገር ነው። ነገር ግን ክርስቲያኖች ናችሁ ከክርስቲያኖች ጋር ለማውራት መጀመሪያ ጸጉሪን ቁረጥ አላችሁታላችሁ። ስለ ጸጉሬ ከማውራታችሁ በፊት የክርስቶስን ጸጉር እናንተ መላጨት አለባችሁ ማንሳት አለባችሁ ክርስቶስን ላላችሁት ካላችሁት ሰውዬ ማለት ነው። በዚህ ላይ ነው የሚያቆመው። ሌላ ደግሞ አባ ዮሐንስ የሚባለው ሰውዬ ራሱ ምን አይል ነው ያሳደገው? መጽሐፍ ቅዱስ ላይ ይፈቀዳል? ባይብል ይፈቀዳል? ክርስቶስ ማሳደጉስ ክርስቶስን አላችሁት ሰውዬው ላይ ያለውስ ይፈቀዳል? ባይብል አይፈቅድም። እሱን ከፈለጋችሁ በስፋት በማስረጃ አድርገን መምጣት እንችላለን። እሺ ሌሎችስ? አንዳንዴ እኮ ፈታ አደርጋለሁ። ክርስቲያኖች በጣም ነው የሚያጽናኑት ማለት ነው። ያው እነሱ ስለ ጸጉር ምን አገባቸው? አንደኛ እነሱ ያለው ነገር ነው መልስ ሲያጡ ነው ማለት ነው። መልስ ሲያጡ ነው እንደዚህ የሚሆኑት። ችሎታና ቅን ቢኖራችሁማ ያው እንግዲህ መጥቶ ይናገሩ ነበር ወይም መልስ ስጡ ነበር። ቀስ አድርጎ ኮሜንት ላይ ወጋ አድርጎ ይወጣሉ። አንተ ውሻ አንተ ምናምን እያሉ እንትን አደርጋሉ ማለት ነው። ይሄ ለስድብ ቦታ የለኝም።
እሺ ያው እንግዲህ ለነሱ መልስ ማስተራ ራሱ አንድ ፈታ ማድረግ ነው ፋብ ይያለው ነው ራሴ ማለት ነው እና ኢንሻአላህ ነገ ወይም ጽፋለሁ ኢንሻአላህ በተመቸ ሰዓት የቪኒያም በጣም የቀጠፋቸው ነገር አለ ለአቮይደር ምን ነው መልስ ሰጠው ብሎ ማለት ነው ቁርአን ስለ ቁርአን ምን ያውቃል ያለበት አጋጣሚ ነበር ማለት ነው እሱን እንኳን ዛሬ ላስተምጣቸው والله ትንሽ ሰዓትም ቢሆን ማለት ነው የቱ ጋር እንደሆነ ቁርአን ስለ ክርስቶስ ምን ያውቃል በማለት የተናገረበት አጋጣሚ ነበር ነገር ግን ቮይስ ቪዲዮ ተቆርጦ ይሁንላ ዘውስ አምላክ ነው ምናልባት ይሄ ዚ ዋልታ ፋና የሚባል ቲቪ ላይ የምትሰሩ የሚዲያ ተቋማት ላይ ያላችሁ ኦርቶዶክስን የምትልምቱል ከሆነ ደከሙሽ ዘውስ አምላክ ነው መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ምን ይላል ምን ያወራል ምንድን ነው የሚያወራው ስለ ኢየሱስ ክርስቶስ አው ኢየሱስ ክርስቶስ ምን ይለዋል ነው ሳይገባቸው ስለ መጽሐፍ ቅዱስ ሳይያውቁ አንድ ግለሰብ የጻፈው ልቦለድ አረ እናስተውል ወገኖች አረ ሀዛብ እኮ ሊጫወትብን አይችልም ምናልባት ቁርአን ዛሬ ብዙ ያልተቀሰኩት የረከሰ መጽሐፍ ስለሆነ ነው አውቀው ምናልባት ከዚህ በኋላ ግን ለሚያነሱት ጥያቄ የተነሱ ብዙ ጥያቄዎች አሉ ጊዜና ሰዓት አጥቼ የራስ የሆነ ችግሮች ስላሉ በእነዚያ ምክንያት ዝም ብዬ ያያያቸው ነው እንጂ ለመልስ አዘጋጅቻቸዋለሁ ግን ያ ግን ሚዲያ ስለሆነ ማለፍ ስላልፈለው እዚህ ጋር ቁርአን ስለ ክርስቶስ ምንም አያውቅም ክርስቶስንም አያውቅም ብለ ተናገረበት ነበር ነገም ፈልገ እንትን አደርጋለሁ አሁንም እዚህ ጋርም የተወሰነ እንትን አርጓል አንስተዋል ነገር ግን እሱን ራሱ ይመልሰው ራሱ ቢኒያም ራሱ ከዚያ ፊት በተናገረ ቮይስ ይመልሰው ማለት ነው አሰው መርየም ወይ አላህ መርጦሻልና ምን ያረጋል አልተመረጠሽም ስለዚህ አላህ መርጦሻልና ምን ያደርጋል ማደሪያው ያደርጋል አነሳሽ ከዓለማት ሴቶች ላይ መረጠሽ ለምን እናቱ ልትወልድ ስለፈቀደ መረጠሽ ይሻላል ቁርአን ምዕራፍ 3 ቁጥር 1 እዚህ ጋር ነው ማለት ነው ቁርአን ስለ ኢየሱስ ያውቅም ብሎ ነበር ስለ ማርያም ደግሞ ገብቶ ያስተማረ ነበር ማለት ነው ስለዛ ይሄ ራሱ ነው ይመልስ የሚሰጠው ማለት ነው እኔ መልስ አሰጥም እና ባያላችሁበት ሰላሙ ነው እስካሁን ለነበረን ቆይታ አላህ ሱብሃነሁ ወተዓላ ከራሱም እንዳይከፈለን እንደም ደግሞ እየተተላችሁትና በሼር ያደረጋችሁ የነበራችሁት እህቶችንም አላህ ኸይር ጀዛን ይክፈላችሁ ሌላ ደግሞ ያው የክርስቲያኖች ነገር አንዳንድ ሊያበሳጫችሁ ይችላል ግን ለኔ ምንም አይመስልም والله ምክንያቱም የሌለ ነገር ስለምናገሩ ማለት ነው ሌላ ደግሞ ፈሪዎች ናቸው በሩን ዝግት አድርጎ ቤት ውስጥ ላይ ሆነ ይወጉሃል አንተ አንዳንዶቹ ደግሞ እንደዚህ ቪዲዮ ላይ እንኳን መናቅምካን ይሄ ቢኒያም ፍሬ ይሻላል ማለት ይችላል በቪዲዮ መናገር ሲቶ በጽሁፍ ብቻ የሚወጉትም አለ ማለት ስለዚህ የነሱ ነገር እኛን ሊያበሳጨን አያስፈልግም እየሳቅንኛ መልስ እንሰጣለን ችግር የለም የፈለገ ይምጣ ስለ ባይብል አዋቀነኛ የሚል ሰው ካለ ሁሉም ይምጣና ይወያይ አልወያይም ካለ ባነበረበት ሁሉ ገደልም ቢገባኛ መውጣን መልስ እንሰጣለን የማይቀራ ነው ማለት ነው ስለዚህ በያላችሁበት ሰላም ሁኑ ክርስቲያኖችም ቆም ብላችሁ አስቡ በተለይም ይሄ እንዳልክ የሚባለው ይሄ እንኳን ትንሽ ይሻላል ቢኒያም ስለ ሃይማኖት ነው ያስተማረው ምንም ችግር የለም ሙስሊሞችን ማhall ማላይ ነብይ መሐመድን ቢሳደብ እስልምና ገዳይ ነው ገዳይነትን የሚያውጅ ነው ቢልም እሱን ኢንሻአላህ በሲፋት ነገም እናያለን ጽፋለሁ ኢንሻአላህ ነገም ይመች ከሆነ ማለት ነው ነገር ግን እንደዚህ አይነት ነገር ምንና ግን እንዳልክ የሚባለው ያ በሰባራ ጭንቅላት ይዞ በሲካር መንፈስ ከመሬት ተነስተው የሚያወራ ንግግር እንጂ ከራስ አይደለም እናገረው ስለዚህ ሙስሊምና ሙስሊማት አላህ Subhanahu Wa Ta'ala በያላችሁበት ሰላምታ እንድዝት አርገው አጠቃላይ ክርስቲያኖችም ማለት ነው በያላችሁበት ሰላም ነው ወሰላሙ አለይኩም ወራህመቱላሂ ወበረካቱ